ያው እንግዲህ አሚር የምን እንዛል ባጫጭር ዘገባዎች በቅድሚያ ወደ አንተ ነው መጣው። የሀገር ውስጥ ከሰላምና ጸጥታ ጋር የተያዙ ጉዳዮች በአለም አቀፍ ደግሞ በስፔንና በፈረንሳይ ከፍተኛ ሙቀት ተመዝግቧል የሚሉ መረጃዎች እየወጡ ነው። እነዚህና ሌሎችን አጫጭር ዜናዎች ይዣለሁ። መልካም መልካም የስራ ጊዜ እንግዲህ ተመኝቻለሁ። ጥሩ ጊዜ መቀጠል እንችላለን። እሺ እንግዲህ እንገናኛለን። እኛም የተለያዩ ጉዳዮችን እናነሳለን። ዋና ዋናዎቹንም በማስተዋወቅ የተለያዩ የሀገር ውስጥና አለም አቀፍ ጉዳዮች፣ የቢዝነስና ስፖርት ጉዳዮችም ይኖሩናል። ጥሩ ቆይታ እናድርግ ይመስለኛል ከተመልካቾቻችን ጋር። ሰላም ጤና ይስጥልን፣ እንደምን አድራችኋል? የተከበራችሁና የተወደዳችሁ ተመልካቾቻችን፣ ይህ የኢትዮጵያ ቴሌቪዥን ነው። ግንቦት 12 2014 ዓ.ም የዕለተ አርብ የጤና ይስጥልኝ ኢትዮጵያ የመረጃ ሰዓታችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። አብራችሁን ትሆኑ ዘንድ በአክብሮት ጋብዘናል። የጤና ይስጥልኝ ኢትዮጵያን እየመራን ሜሮን ምትኩና ምስክር ስናፍቅ ከመላው የቀጥታ ስርጭት የስቱዲዮ ባለሙያዎችና የዕለቱ ተረኛ አዘጋጆች ጋር በመሆን አብረን ቆይታ የምናደርግ ይሆናል። እነዚህን ጉዳዮች ደግሞ እያደረስን ስንቆይ አብራችሁ እንድትሆኑ በአክብሮት እየጋበዝን ነው። የጤና ይስጥልኝ ኢትዮጵያን ለመከታተል ያመቻችሁ ዘንድ ወይም ደግሞ በምንመለከታቸው ጉዳዮች መካከል ዋና ዋናዎቹን በማስተዋወቅ እንጀምራለን። ዘላቂ ሰላምን ለመገንባት የሰው ሀብት ልማት በስፋት መስራት በአውራምባ ማህበረሰብ ዘንድ ግንባር ቀደም ተግባር ነው። በጤና ይስጥልኝ ኢትዮጵያ እንመለከተዋለን። ሌላኛው ጉዳያችን ደግሞ ለሱስ ተጋላጭ የሆነው አብዛኛው የህብረተሰብ ክፍል ወጣቱ እንደሆነ መረጃዎች ያሳያሉ። በዚህም ላይ ቆይታ እናደርጋለን። በሌላ ጉዳይ በዓለም አቀፍ ደረጃ በየዓመቱ 9 ሚሊዮን ለሚደርሱ ሰዎች ሞት መንስኤው የውሃና የአየር ብክለት መሆኑን ጥናት አመላክቷል፣ እንዳስሰዋለን። ታሪክን የኋሊት ስናይ ደግሞ እንደ ኤሮፓያን አቆጣጠር በ1506 ግንቦት ልክ በዛሬው ቀን ደግሞ ክርስቶፎር ኮሎምበስ የሞቱበት ዕለት ነበረ። ይህንንም እንዘክራለን። እንግዲህ ክቡራን ተመልካቾቻችን እነዚህን ጨምሮ ሌሎችን ጉዳዮችን እንዳስሳለን። የጤና ይስጥልኝ ኢትዮጵያ ቆይታችንን ግን ብንጀምረው አጫጭር ጉዳዮችን በማስቀደም ነው የሚሆነው። ይህንን ደግሞ ሊያደርሰን ባልደረባችን አሚር ጌቱ ስቱዲዮ ደርሷል። ጤና ይስጥልኛል በድጋሚ እንደምን አደራችሁ? ደህና ነን። መረጃዎቹን ማድረስ ትችላለህ? እሺ፣ አመሰግናለሁ። እናመሰግናለን። ክቡራን ተመልካቾቻችን የሰዓቱን አጫጭር ዜናዎች እነሆ። በሀገሪቱ ለጸጥታ መደፍረስ መንስኤ የሚሆኑ ጉዳዮችን ለይቶ በመፍታት አስተማማኝ ሰላም ለማምጣት በትኩረት እንደሚሰራ የሰላም ሚኒስትር አቶ ብናልፍ አንዱዓለም ገለጹ። ሚኒስትሩ በሚዛን አማን ከተማ እየተካሄደ ባለው የምክክር መድረክ የዘጠኝ ወራት የሰላምና ጸጥታ ተግባራትን በመገምገም በቀጣይ ትኩረት የሚሰጥባቸው ጉዳዮች ላይ አቅጣጫ አስቀምጠዋል። ሚኒስትሩ አቶ ብናልፍ በመድረኩ ላይ እንዳሉት ባለፉት 3 ወራት በተሰሩ ስራዎች በአብዛኛው ግጭት በሚስተዋልባቸው አካባቢዎች አንጻራዊ ሰላም መታየቱን ገልጸዋል። በኢትዮጵያ ሰላምን ለማስፈን ከመዋቅራዊ አሰራር ጎን ለጎን ተጨማሪ የጸጥታ ማስከበር ተግባራት ማከናወን እንደሚያስፈልግም አመላክተዋል። ዘገባው የኢዜአ ነው። የሐረሪ ክልል መስተዳድር ምክር ቤት ለከተማ ተቋማት መሰረተ ልማት ማስፋፊያ ፕሮግራም ከ234 ሚሊዮን ብር በላይ የበጀት ክለሳ እቅድ አጸደቀ። የክልሉ መስተዳድር ምክር ቤት የከተማ ተቋማት መሰረተ ልማት ማስፋፊያ ፕሮግራም የዘጠኝ ወራት ስራ አፈጻጸምን ገምግመዋል። የበጀት ክለሳው ያስፈለገው ተጨማሪ በጀት የጠየቁት ፕሮጀክቶች በመኖራቸው መሆኑ ተገልጿል። የክልሉ ርዕሰ መስተዳድር አቶ ኦርዲን በድሪ የከተማ ተቋማት መሰረተ ልማት ማስፋፊያ ፕሮግራም ለወጣቶች የስራ እድል ከመፍጠሩ በተጨማሪ የህዝብን የመሰረተ ልማት ጥያቄ ለመመለስ ከፍተኛ አበርክቶ ያለው በመሆኑ በአግባቡ መጠቀም ይገባል ብለዋል። ዘገባው የኢዜአ ነው። ታንዛኒያ ለ44 ዓመታት ስትመራበት የቆየችውን የትምህርት ስርዓት ከዓለም አቀፍ ለውጦች ጋር ሊስተካከል በሚችል መልኩ ማሻሻያ ለማድረግ ማቀዷን አስታወቀች። የታንዛኒያ የትምህርት ባለስልጣናት በዓለም አቀፍ ደረጃ እየተከሰቱ ባሉ ለውጦች ምክንያት በሀገሪቱ ያለውን የትምህርት ስርዓት ኢኮኖሚን ሊደግፍ በሚችል መልኩ አዲስ መመሪያና ፖሊሲ በማዘጋጀት ብቁ ትውልድ ለማፍራት መሆኑን ገልጸዋል። በሀገሪቱ በየዓመቱ ከፍተኛ የትምህርት ተቋማት በ10 ሺዎች የሚቆጠሩ ተማሪዎችን ቢያስመርቁም ብቁ ተወዳዳሪና ስራ ፈጣሪ የሆኑ ምሩቃን በጣም ውስን በመሆናቸው ለውጡ ማስፈለጉ ተገልጿል። እቅዱም በ2025 ተግባራዊ የሚደረግ ሲሆን
መሰረተ ልማት የተሟላላቸው አዳዲስ ዩኒቨርሲቲዎችንና የሙያ ትምህርት ቤቶችን መገንባትን ጨምሮ ትምህርት የሚሰጥበት ቋንቋም ላይ በትኩረት ይሰራል ተብሏል። ዘገባው የሲጂቲኤን አፍሪካ ነው። በመጨረሻም በስፔንና በፈረንሳይ ከፍተኛ የሙቀት መጠን ተከሰተ። በዚህ ሳምንት ፈረንሳይና ስፔን በከፍተኛ ሙቀት እየተመቱ መሆኑ ተመላክቷል። በአንዳንድ የስፔን አካባቢዎች እስከ 40 ዲግሪ ሴንቲግሬድ የሚደርስ የሙቀት መጠን የተመዘገበ ሲሆን ይህም እስካሁን በግንቦት ወር ከሚታየው አማካይ የሙቀት መጠን ከ10 እስከ 15 ዲግሪ ሴንቲግሬድ የበለጠ ነው። የፈረንሳይ ብሔራዊ የሜትሮሎጂ አገልግሎት ይህ በግንቦት ወር የተመዘገበው የሙቀት መጠን በጣም ሞቃታማ በመሆኑ የመጀመሪያው ከፍተኛ የሙቀት መጠን የመሆን እድል ይኖረዋል ብለዋል። የፈረንሳይ የአየር ንብረት ተመራማሪዎችም እየታየ ያለው የሙቀት መጠን ሰፊና ኃይለኛ ለወቅቱም ልዩ የሆነ ክስተት መሆኑን ነው የገለጹት። ዘገባው የዩሮኒውስ ነው። ክቡራን ተመልካቾቻችን የሰዓቱ አጫጭር ዜናዎች በዚሁ አብቅተዋል። ስለተከታተላችሁ እናመሰግናለን። ወደ እናንተ ልመለስ። መልካም አልገር፣ ለመረጃዎች ከልብ እናመሰግናለን። ጥሩ ቀን ይሁንልህ። እናመሰግናለን። ክቡራን ተመልካቾቻችን ጤና ይስጥልኝ። ኢትዮጵያን እየተከታተላችሁ ትገኛላችሁ። የተለያዩ ጉዳዮች እናነሳለን ብለን ቀደም ብለን አስተዋውቀናል። እንግዲህ አሁን ወደ ማህበራዊ ትስስር ገጾች ላይ በስፋት እየተነሱ ያሉ ጉዳዮችን ከመመልከታችን በፊት የተወሰኑ መረጃዎችን ወደ ተመልካቾቻችን እናድርስ። በተለይም ደግሞ በተለያዩ ማህበራዊ ትስስር ገጾች ላይ ትላንትና በስፋት ሲነሱ ከነበሩ ጉዳዮች መካከል የተወሰኑትን እናንሳ። ከነዚህ መካከል እንግዲህ የጉማ ሽልማት ጉዳይ በስፋት ሲነሳ የነበረ ጉዳይ ነው ማለት ይቻላል። አዎ፣ የጉማ አዋርድ እንግዲህ ብዙ ጊዜ መነጋገሪያ ሲሆን የምናየው በአርቲስቶቻችን አለባበስ ላይ ሶሻል ሚዲያው ላይ በከፍተኛ ሁኔታ ውይይት ይደረግበታል። ነገር ግን ከዚህ ባለፈ አርቲስቶቻችን ፍሬያማ የሆነ ነገርን የሚያስተላልፉበት ትልቅ መልእክት የሚተላለፍበት ለወጣቱ ትውልድ የሚያነሳሳ ግብን መሰረት ያደረገ ትልልቅ አላማዎች የሚነሱበትን ጉዳይ ነው። በትክክል እንግዲህ ትላንትና በተካሄደው የጉማ አዋርድ ላይ ያው ብዙ ጊዜ ሲነሳ እንደነበረው የኪነ ጥበብ ባለሙያዎች እንዲህ አይነት እውነቶች ላይ የሚለብሷቸው ልብሶች ትኩረት ይስባሉ። ብዙ ተመልካችም ብዙ ተከታዩም ስላላቸው ማለት ነው። ከእሱ ጋር ተያይዞ ቤተልሔም አካለወርቅ በተለይ የሴቶች ጥቃት ይቁም በሚል ያነሳችው ጉዳይ በጣም መነጋገሪያ ከነበሩ ጉዳዮች ነው መካከል አንዱ ነው ማለት ይቻላል። በሌላ እውነት እንግዲህ በዓለማችን ላይ በጣም ከሚጠቀሱ ጉዳዮች መካከል የኮቪድ-19 መከሰቱን ተከትሎ የዓለማችን ሁኔታ መልኳ ተቀይሯል እየተባለ ነው የሚገኘው። ለረዥም ጊዜያት ምንም አይነት የኮቪድ-19 ወረርሽኝ የለብኝም ስትል የቆየችው ሰሜን ኮሪያ አሁን የኮቪድ-19 ወረርሽኝ ስለመጨመሩ እያነሳች ነው የምትገኘው። አዎ፣ የተለያዩ ዓለም ሀገራትም እንግዲህ የኮቪድ-19 ወረርሽኝ ላይ መዘናጋት እየታየባቸው ነው የሚገኙት። አሁን ግን ሰሜን ኮሪያ ከዚህ በፊት ምንም አይነት ክትባትም መድኃኒትም ስትጠቀም አላየንም። የሰሜን ኮሪያው መሪ ኪም ጆንግ ኡን ግን ለመጀመሪያ ጊዜ የአፍ መሸፈኛ ጭንብል ወይም ማስክን አድርገው ታይተዋል። እና እንግዲህ ምን ያህል አሳሳቢ እንደሆነ ነው የምናየው። የቫይረሱን ስርጭት ለመግታትም ትኩስ ሻይና በጨው ጉሮሮ ማጽዳት ጥቅም ላይ እንዲውል ነው የተነገረው። ሰሜን ኮሪያ እስካሁን እንግዲህ ምንም አይነት መድኃኒትም ያልተጠቀመች ሀገር ናት። ነገር ግን አሁን አዝማሚያውን ስታየው ወደ ፍራቻ ነገር መታለች መሰለኝና ሻይና በጨው ጉሮሮ ማጠብ እንደ መፍትሄ አድርጋ ወስዳለች። ምንም አይነት ሳይንሳዊ ይሁን አይሁን የሚባል ነገር እስካሁን አልተጠቀሰም። አዎ፣ ግን ይመከራል ይመከራል። እና በሌላ በኩል በነገራችን ላይ በዛሬ ዓመት እንደምናስታውሰው ቻይና ወደ 3 ሚሊዮን ዶዝ የኮቪድ-19 ክትባት ለሰሜን ኮሪያ ልካ ነበር፣ ግን አልፈልግም ብላ መመለሷም አነጋጋሪ ነበር። አዎ፣ እሱ የሚታወስ ጉዳይ ነው። እንግዲህ እነዚህንና ሌሎች መረጃዎችን ደግሞ የዓለም እንዴት አድራለች፣ በ24 ሰዓት ውስጥ ያሉ የዓለም አዳር እንዴት ናቸው፣ እንዲሁ ሶሻል ሚዲያዎች ላይ ምን ጉዳዮች ተዘዋውረዋል የሚለውን ሊያስቃኝን ደግሞ ባልደረባችን አብዱላዚዝ እዚህ ስቱዲዮ ተገኝቷል። አብዱላዚዝ እንዴት አደርክ? ስትልን ሚሮና ምስክር እንግዲህ በዓለም አቀፍ ሚዲያም በማህበራዊ ድረገጾች ትኩረት የሳቡ ጉዳዮችን ይዤ መጥቻለሁ። እንግዲህ እናንተ ከገለጻችሁትም በተጨማሪ አሁን በተለያዩ በተለይም ይሄ ከአብርሆት ቤተ መጻሕፍት ጋር በተያያዘ በርካቶች የእኛን ተቋም ጨምሮ መጻሕፍት ሲያደርሱ ነበርና እዚያ ጋር በተገናኘ አንድ እናት
መጻፍ እስከ ቤተ እስከንትኑ ተሸክሞ በጀርባቸው ተሸክሞ ያደረሱበት መንገድ እንግዲህ በማህበራዊ ደጋጾች ሲጋራ የነበረ ጉዳይ ነው። እንግዲህ እናት እንግዲህ እነዚህ ትውልድ ይቀርጽበታል በማለት ነው እንግዲህ ወደ ቤተ መጻፍቱ ድረስ ሄደው እኔ ያደረጉትና እንግዲህ ሌሎችም አራያ ይሆናል እንግዲህ ብሎ መወሰድ ይቻላልና እንግዲህ የዚህ አይነት እንትኖች እንግዲህ በርካታ ሰዎች በጣም ጠቃሚ የሆኑ መጻፍቶች ቤታቸው ውስጥ ይገኛል። እነሱ አንብባቸው ያስቀመጧቸው ይኖራልና ልክ እነዚህን ልክ የዚህ እናታችን አራያ መወሰድ እንግዲህ ወደ ቤተ መጻፍቱ ሌሎች እንዲጋራቸው እንግዲህ ትውልድ አብዛኛው የሚቀረጸው አንደኛው በመጻፍት ነው አይደል? አንዴና ከዛ ጋር በተያያዘ እንደዚህ አይነት እንትኖችን በጣም አስከራሚ ነው። ምናልባት ይሄ በነገው በመጪው ትውልድ ውስጥ የሚፈጠረው ተጽዕኖ ቀላል የሚባል አይደለም። የተለያየ ማህበረሰብ ክፍሎችን በተለያየ ጊዜ ይሄንን ነገር ሲፈጽሙት እየተመለከተን ነው የምንገኘው። የታክሲ አሽከርካሪዎች፣ ረዳቶች፣ የጫማ በመጥረቅ የሚተዳደሩ ሰዎች ለአብሮት ቤተ መጻሕፍት ከትልልቅ ተቋማት በወሰዱት አራያነት ይሄንን የመጻሕፍት አበርክቶ እየሰጡ ነው የሚገኙት። ይሄ ነገር መቀጠል ያለበት ይመስላል። አዎ፣ ወጣቱን ትውልድ አይተ ከሆነ በጣም ከፍተኛ የሆነ እንቅስቃሴ ያለበት ነው። ላይብረሪ ማይመስልም፣ በረንዳ ላይ ያሉ ሰዎችም በጣም በብዛት ነው የሚንቀሳቀሱበት። ውስጡም ያለው ለማየት እድሉን አግኝቼ ነበርና በጣም ሰላማዊ የሆነ ለማንበብ ምቹ የሆነ ሁኔታ ነውና ሊበረታታ ይገባል። ይበረታታል። ይሄ እንግዲህ የመጀመሪያው ጉዳይ ነው። ቀጣይ እንግዲህ በሀረግ የተሰራውን ድልድይ ይመለከታል የቀጣዩ ዘገባችንና እንግዲህ ይሄንን እንግዲህ ሳይ በኢቢሲ እንግዲህ የሳይበር ቴሌግራም አለና ኢቢሲ ሳይበር ቴሌግራም አንዳንድ ወጣ ያሉ ጉዳዮችን ምልኩበት ለሳይበር ሚዲያውና እኛም ያን የምናጋራበት ፕላትፎርም አለና ይህም በተመለከተ እንግዲህ ከጋዜጠኛ ፍቅሩ በላይ ከደቡብ ቴሌቪዥን ሬዲዮ ነው እንግዲህ ይህንን የላከልንና እንግዲህ በስክሪኑ እንግዲህ ዳይሬክተሩ ይጋብዝልናል። እንግዲህ በቦንጋ ቅርንጫፍ የሚገኝ ነው። ምስሎቹ ላይ ወንዞ የወንዝ አለና የኮች ወንዝ ይባላልና በደቡብ ምዕራብ ኢትዮጵያ ህዝቦች እና አዲሱ ክልል የሚገኝ ነው። በከፋ ዞን በአዲዮ ልዩ ወረዳ የሚገኝ ነው። እንግዲህ እንትኑ ላይ ምናየውና ስክሪኑም ላይ ምናየውና ይሄ ወንዝ ምንድን ነው ከሁለት እስከ አምስት ሰዎች በተለይ ይሄ በዝናባ በክረምቱ ወቅት ከሁለት እስከ አምስት ሰዎች የሚሞቱበት ነውና በጎርፍ በተለይ በጣም በክረምቱ ወቅት በጣም ከፍተኛ ጎርፍ የሚስተዋልበት ነውና ይህ ድልድይ የአካባቢ ወጣቶች ይሄንን በሀረግ የምትሰራ ልጅ ሰርተው እንግዲህ ይሄንን መታደግ ይችላሉና እንደዚህ አይነት በተለይ በአካባቢዎች በርካታ ችግር አለ። እንግዲህ በአካባቢውም ይሄ ድልድይ ባለመሰራቱ ቅሬታም እንዳለን አይገለጸልን እንግዲህ ጋዜጠኛ ፍቅሩና ግን እንግዲህ ኢትዮጵያ እንግዲህ ይሄን ያህል ደሃ ይሄን ሀብት ያላት ሀገር አይደለችምና ብዙ ሁሉም ነገር በአንድ ጊዜ ተሰርቶ የሚጠናቀቁበት አይደለም። ልክ ግን ወቅታዊ እንደዚህ አይነት ችግሮችን በዚህ አይነት መወጣት መቻላቸው እንግዲህ የአካባቢ ወጣቶች ያስደንቃቸው ማለት ጥሩ ስራ ነው። ይሄ ለሌሎችም አራያ የሚሆን መሰለኝ። ብዙ ችግሮች አሉ። ችግሮች ለመፍታት የሄዱበት ርቀት ከመንግስት አካላት ነው ብዙ ጊዜ የሚጠበቀው እንግዲህ የሚደነቅ ነው። ግን ደግሞ በዚህ አካባቢ ላሉ የመንግስት የስራ ኃላፊዎች ደግሞ ትልቅ የማነደውል ነው ብያስባለሁ። ዜጎች በዚህ አይነት መንገድ ነው ህይወታቸውን እየገፉ ያሉት፣ በዚህ አይነት መንገድ ነው ለአደጋ ራሳቸውን አጋልጠው ክረምቱን እያሳለፉ ያሉት የሚል መልእክትም ጭምር ያለው ነው እና ይሄንን የሚያይ የዚህ አካባቢ ብቻ ሳይሆን ሌሎችም አካባቢዎች ያሉ ተቋማት አሉ። አሁን ማህበራዊ ኃላፊነት መወጣት እያለን ብዙ ጊዜ እናነሳለን አይደል? ይሄንን ቦታ ቢመለከቱት የስራ ኃላፊዎች ይሄ እያለ እንቅልፍ የሚወስዱ ያለ አይመስለኝም እና ደግሞ ይሄንን በደንብ መታየት ያለበት ትልቅ ቢባል አይደለም አይደል? ስታ ብዙ ትልቅ ድልድይ በትንሽ ነገር መስራት የሚቻል ነው። ግን ወጣቶቹ ምንድነው ከትልቁ ከዚህ መልእክት አሁን ብዙ ችግሮች አካባቢዎች ያሉ ችግሮችን እንደዚህ አካባቢ ያሉ ወጣቶች አንድ ላይ ሆነው እንደዚህ መፍታት እንደሚችሉ የሚያሳይ ከመሆኑ አራያ ከመሆኑ አንጻር ነው ያቀረብ ነው። እንግዲህ የአካባቢው ሰዎችን በጣም አሁን እንደገለጸው ቅሬታ አላቸው በአካባቢው እንትንና ይሄ ነገር መሰራት አለበት የሚለውና መሰራትም በእውነትም ነው በህይወት የሰዎችን ህይወት የሚቀጥፍ ከሁለት እስከ አምስት ሰው ማለት ቀላል ሰው አይደለምና ከዛ አንጻር ይሄም እንትን ማለት ነው። ይሄም ሌላው በማህበራዊ ድረገጾች ትኩረት ከሳቡ ጉዳዮች ነው። እንግዲህ ሌላው እንግዲህ ወደ ቻይና ነው የምንጓዘውና ከውጭ ዘገቦቻችን በሌሎች ጡረታ እድሜ መውጫ ወደ ዩኒቨርሲቲ ወደ ትምህርት ተቋም ገባል ያለው ግለሰብ እንግዲህ ይሄም ሌላው መነጋገሪያ ሆኗልና እንግዲህ በልጅነት ህልሙ ሊግናሽ ሺ የተባለው እንግዲህ 55 ዓመት ግለሰብ ነው። እንግዲህ ይህ ግለሰብ ምንድን ነው በተለይም የልጅነት ህልሙ አልተሳካለትም ወደ ዩኒቨርሲቲ ለመግባትና ከ55 ዓመቱ በኋላ
ምንድነው 25 ጊዜ ዩኒቨርሲቲ ፈተናዎችን ወስዶ 25 ጊዜ አልተሳካለትም በተከታታይ ማለት ነው። እኔ ለማግባት ያለው ጥረት ነው። አሁን 26ኛ ጊዜ ለማግባት ጥረት ሲያደርግ ነው አሁን እየተመለከትነው ያለነውና ምንድነው የሚለው እኔ አሁን ብዙዎች ተስፋ አለመቁረጡን ማለት አትገባም አይነት ነገር ይሉታልና ማለት አለ 25 ጊዜ ፈተናው የወደቀ ሰው ይገባል ተብሎ ስለማይገመት ለም ተስፋ አትቆርጥ በቀሌ ደሞ ሰውየው ሙሉ ማለት ስራ ሙሉ ስራ ያለውና በቂ ሀብት ያለው ነው። አሁን ትምርቱ ልጅነት ህልሙን ለማሳካት ብሎ ነው ወደዚህ የመጣውና አሁን 26ኛ ሙከራ ያደረገ ነው። ግን ለሌሎቹ እኔ ትምርት ማስተላለፍ ፈልጋለሁ የሚል መልእክት አለውና ምንድነው ሰዎች ይሄን ነገር ቀይሬ አይቻለም የሚለውን ነገር አሳይቻቸው አልፌ አይን አሳያቸዋለሁ ነው የሚለው። እስካሁን ድረስ 25 ጊዜ በተፈተነባቸው ፈተናዎች የዩኒቨርሲቲው መግቢያ ፈተና የጋውኮ ዩኒቨርሲቲ ነው የሚባለውና 750 ማስመዝገብ ይገባዋል። እስካሁን ያስመዘገበው ከፍተኛ ውጤት 400 አካባቢ ነው። እንግዲህ ልዩነቶቹ እንዳሉ ነው የሚያሳየው። እንግዲህ እስቲ በ26ኛ ሙከራው ይሳካል ወይስ? በጣም ይደንቅ ሙከራ ነው። ግን 25 ጊዜ ለፈተና መዘጋጀት በራሱ ሌላ ፈተና። በተለይም አሁን ወጣት ሆኖ አንዳንድ ሰው እንትን ተሰሌላው ተስፋ የሚቆርጥበት ነው። ግን በዚህ ድሜ አሁን ይሄ ሌሎች ጥረታ ሞጫ ነው አላ ነው በአብዛኛው 55 እንደውም ትምህርት የሚማሩበት ሳይሆን እንኳን ስራ ሰዎች ሰርተው እንግዲህ ወደ ጡረታ የሚጠጉበት ጊዜ ነው። በቅርብ ጅማ ዩኒቨርሲቲ የገቡት አባትም ትልቅ ማስተማሪያ መነጋገሪያ የነበሩ ናቸው በኢትዮጵያ ውስጥ። እንግዲህ ይሄም ሰው ተሳክቶለት በመጨረሻ ህልሙን ያሳካል ብለን እንጠብቃለን። ወደ መጨረሻ ጉዳይ ነው ማመራው። የልጇን ለማሳደግ ስትል እንግዲህ ለ36 አመታት ጾታዋን የቀየረች እናት ናት ይችላልችና እንደምታውቁት እስክሪኑም ላይ አሁን ወደ ወንድ ጾታ ቀይራ ነው ራሷና ልክ በ20 አመቷ ነበር ያገባችው። ልክ በ20 አመት በ15 ቀኗ ነበር የትዳር አጋሯ በልብ በሽታ ህይወቱን ያጣውና ከዛ ጊዜ ጀምሮ እንግዲህ ልጇን ማሳደግ ነበርባት ራሷን መቻል ነበርባት። እሷ የምትኖርበት ማህበረሰብ ደግሞ የታሚናዱ መንደር ለሴቶች ምቹ ያልሆነ ለሴቶች ስራ በተለይ ሴቶች ጥቃትን በጣም የተበራከተበት አካባቢ ከመሆኑ አንፃር በተለይም እነዚህ ጥሩ ገቢ የሚባሉ ስራዎችን መስራት አልቻለችም። በተለይ ይሄ የኮንስትራክሽን የአካባቢ የሻቅጣ ለቀማ ምናምን የሚባለው አይነት ስራዎች ነበሩና ያንን ለመስራት የግድ የተሻለ ገቢ ለማግኘት ጾታውን መቀየር ነበረባት። ለ36 አመታት ጾታዋን ቀይራ እንግዲህ ልጇን አሳድጋ ለቁም ነገር ካበቃች በኋላ ይፋ አርጋለች ማለት ነው ሴት መሆኗን። እና በርግጥ አሁን እናቶች ብዙ ዋጋ እንደሚከፍሉ እና ለልጆች በተለይ እንደኛ ሀገርም ለእናቶች ለልጆቻቸው የሚከፍሉት ዋጋ በጣም ከፍተኛ ነውና ልክ በዚህም ደረጃም እናቶች ይከፍላሉ። እንግዲህ ገጽታዋን ማየት ነው እንግዲህ ሁለቱ የነበረውን ገጽታ ይሄንን ግን አሁን ሌላው ይሄንን ይፋ ካደረገች በኋላ በርካቶች አሁን አድናቆቱን ያጎረፉላት ነው በህንድም በሌላው ዓለምም። ይሄን ግን አሁን ይፋ ብታረግም ጾታውን ይፋን ብታረግም ግን ይሄ የወንድነት ማንነቴን መቀየር አልፈልግም ለዚህ ውለታ ያበቃኝም ብላ በዛው መቀጠል እንደምትፈልግና እንግዲህ ስሟንም አሁን ጽኖም ቀላልም ይሁን አይመስለኝም ይሄን ያላመት ነው እንደው እንደው ነው ማለት 6 አመት እንግዲህ ከኖረችባቸውን 20 አመት ወጣት ሆና ነው እንግዲህ ሴት ከእድሜያቸው ግማሽ በላይ ማለት 36 አመት ወል ወጥፍ ማለት እኮ ነው። አሁን እሷ ሴት ሆና እስከ 20 አመቷ ነው ሴት ሆና የኖረችው ከዛ በኋላ 36 አመቱን እንደ ወንድ ነው አክት ያደረገችውና ስሟንም ቀይራ ነው እንግዲህ ወደ ወንድ ቀይራ ስሟንም ሙሉ ጾታውን ማለት እስከዚህ ድረስ የሚያቆት በጣም ልጇና በጣም የቅርብ ቤተሰቦቿ ብቻ ነበሩና የጾታውና ይሄን ያህል እንግዲህ መስዋዕትነት ከፍላ ልጇም ለቁም ነገር አብቅታ እንግዲህ አሁን ጾታውንም ይፋ አድርጋለች። እንግዲህ ለዛሬ ያስኳቸው በዓለም አቀፍ ሚዲያም በዓለም አቀፍም በአገር ውስጥም ትኩረት የሳቡ ጉዳዮች ይህን ይመስላሉ። እናመሰግናለን አብዱልአዚዝ፣ የተለያዩ የማህበራዊ ትስስር ገጾች እንዳሰ ስላደረስከን መረጃ። መልካም
እንግዲህ ክብራን ተመልካቾቻችን አሁንም ቀጥለናል። እያንዳንዱ ቀን በሁነቶች የተሞላ ነው። ታዲያ እነዚህ ሁነቶች አመታትን ሲሻገሩ ታሪክ ይሆኑና በበጎም በክፉ መነሳታቸው አይቀርም። በለሱም በታሪክ መሰናዶችን የምናነሳቸውን ጉዳዮችን እንመለከታለን። በ1873 ብዙዎች የምናዘወትረውን ሰማያዊ ጂንስ የሰሩት ሌቪ ስትራውስ እና ጃኮብ ዴቪስ ባለቤትነት መብት ያገኙበት ዕለት እንደሆነ ይነገራል። በሌላ ዕለቱም በታሪክ ደግሞ በ1956 አሜሪካ የመጀመሪያውን የሃይድሮጂን ቦምብ ሙከራ ስለማድረጓም ይነሳል። ይህም በታሪክ ተመዝግቦ ይገኛል። አዎ፣ ሌላኛው ደግሞ ታሪክን ወደ ኋላ ስንቃኝ እንደ አውሮፓውያን አቆጣጠር በ1506 ግንቦት ልክ በዛሬው ቀን ክርስቶፈር ኮሎምበስ የሞቱበት ዕለት ነው። ክርስቶፈር ኮሎምበስ ዓለምን በማሰስ ይታወቃሉ። ዓለምን ማሰስም ብቻ ሳይሆን ነጋዴም ነበሩ። እንግዲህ እሳቸው ዓለምን ለማሰስ የተነሱት በ14 ዓመታቸው ነው። እንግዲህ ሜዲትራኒያን ባህር ላይ መጓጓዝ የጀመሩት እስከ ህይወት ህልፈታቸው ድረስ 4 ጊዜ ተጓጉዘዋል። እንዳየሁት መረጃ ከሆነ ሀሳባቸው መጓዝ የፈለጉበት የመጀመሪያው ቻይናና ህንድን ማገናኘትና ለአውሮፓ የሚቀርቡ ቅመማ ቅመምና ወርቆችን ለማቅረብ ነበር። እንግዲህ ስፔን ነው የተወለዱትና ለስፔን ለነበሩ ነገስታት ወርቅና ቅመማ ቅመም እንዲቀርብላቸው በማሰብ ነበረ ጉዟቸውን የጀመሩት። በዚህ ጉዳይ ላይ እንግዲህ ሳራ ሳረ ስላሴ ተጨማሪ ዘገባ አዘጋጅታለች። ተከታትለናት ተመልሰን እንገናኛለን። ክርስቶፈር ኮሎምበስ ወደ አሜሪካ የደረሰ የመጀመሪያው አውሮፓዊ ሀገር አሳሽ እንደሆነ ታሪክ ያወሳል። የህይወት ታሪኩ እንደሚያሳየውም የመጀመሪያው የአሰሳ ጉዞ ያደረገው እንደ አውሮፓውያኑ አቆጣጠር በ1502 ነበር። በመካከለኛው አሜሪካ ምስራቃዊ የባህር ዳርቻ ወደ ህንድ ውቅያኖስ የሚያደርስ መንገድን ለመፈለግ ባደረገው ጉዞ፣ ነገር ግን ከባድ ዝናብ የቀላቀለ አውሎ ንፋስ መከሰቱን ተከትሎ መርከቡ ላይ በደረሰ አደጋ ጉዞው ኩባ ደሴት ላይ ሲደርስ ተስተጓጉሏል። ይህን ተከትሎም የህይወት አድን እርዳታ አግኝቶ ወደ ስፔን ለመመለስ ተገዷል። እንደ አውሮፓውያን አቆጣጠር በዛሬው ዕለት ግንቦት 20 1506 በስፔን ህይወቱ ያለፈው ክርስቶፈር ኮሎምበስ በህይወቱ የመጨረሻ ዘመን ሀብታምም ድሃም እንዳልነበረም ይነገራል። ለሀገር አሳሽነት ጥልቅ ፍቅር እንደነበረው የሚነገርለት ኮሎምበስ አውሮፓውያን ከደቡብ እስያ ሀገራት ጋር በቀይ ባህር በኩል ያደርጉት የነበረው የንግድ ግንኙነት በኦቶማን ቱርኮች መዘጋቱን ተከትሎ በወርቅና ቅመማ ቅመም ሀብታቸው ወደሚታወቁት ህንድና ቻይና የሚያደርስ የባህር መንገድ ማግኘት ላይ ትኩረቱን አድርጎ ነበር። ተመልሰናል የተከበራችሁ ተመልካቾቻችን፣ አሁንም የተለያዩ ጉዳዮችን እያነሳን እንቀጥላለን። አሁን ደግሞ የምንመለከተው በዕለቱ ያሉ የተለያዩ ስፖርታዊ ጉዳዮችን ሊያደርሰን ባልደረባችን አረጋ ከፈለው ስቱዲዮ ደርሷል። አረጋ እንዴት አደራችሁ? ምስክርና መልካም። እንግዲህ በትላንትናው ዕለት የእንግሊዝ ፕሪሚየር ሊግ ሌስተር ከቼልሲ ጋር ባደረጉት ጨዋታ አንዳቻ ተለያይተዋል ና እነዚህና ሌሎች መረጃዎችን አድርሰን። አዎ፣ የእንግሊዝ ፕሪሚየር ሊግ ሊጠናቀቅ አንድ ሳምንት ብቻ ነው የቀረው። ትናንት ኤቨርተን አለመውረዱን አረጋግጧል። ትልቅ ደስታ ነበረ። ዋንጫ የወሰዱ ያክል ሲጨፍሩ ተመልክተናል። እንደዚሁ አስቀድሞ የአውሮፓ ሻምፒየንስ ሊግ ተሳታፊ መሆኑን ያረጋገጠው ቼልሲም ከሌስተር ጋር ነጥብ የተጋራበት ውጤት ተመዝግቧል። ከሀገር ውስጥም የተለያዩ ጉዳዮችን ይዘናል። በተለይ 18ኛ የዓለም ሻምፒዮና የአትሌቲክስ ሻምፒዮና በቅርቡ ይደረጋል። በዚህም ኢትዮጵያን የሚወክሉ አትሌቶች እነማን ናቸው የሚለው እየተለየ የሚገኘው ና እነዚህና ሌሎች ጉዳዮችን እናነሳለን። መልካም መንገዳችን የቀናና የተሳካ ከእንቅፋትና መሰናክል የጸዳ ኅብረታችን የጎለበተና የለማ ሕልማችን የፈካና የበራ ነጋችን ያበበና የደስታ ይሆን ዘንዳ እጅ ለእጅ ተያይዘን ወደፊት አብረን በርትተን የምንከንፍ ሕልማችንን እውን የምናደርግ አብረን በኅብረት የምንደምቅ ነጋችንን ያቆምን ኅብረታችንን ያደመቅን በርትተን ያበረታን እኛ ኅብረቶች ነን። ኅብረት ባንክ፣ በኅብረት እንደግ። ህብረት ባንክ የስፖርት ዜናዎቻችን አጋር ስለሆነ እናመሰግናለን። በዚሁ ወደ መጀመሪያው መረጃችን እናልፋለን። ለ18ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያን የሚወክሉ አትሌቶች ይፋ እየተደረገ ነው የሚገኘው። የኢትዮጵያ አትሌቲክስ ፌዴሬሽን እንግዲህ አስቀድሞ በተለያዩ የርቀት ደረጃዎች አትሌቶችን እየለየ ቆይቷል። አሁን በማራቶን ኢትዮጵያን በቀጣዩ የዓለም ሻምፒዮና እነማን ሊወክሉ እንደሚችሉ ፍንጭ የሚሰጥ 5 እጩዎችን ፌዴሬሽኑ ይፋ አድርጓል። በወንዶቹ ታምራት ቶላ፣ ሞስነት ገረመው፣ ሉል ገብረስላሴ፣ ሲሳይ ለማና
ሃጫሉ ዴሶ የተባሉ አትሌቶች ኢትዮጵያን ለመወከል እንግዲህ በቀጣዮቹ ቀናት ዝግጅት አድርገው ከነዚህ ውስጥ 3ቱ በቀጣዩ የዓለም ሻምፒዮና የሚሳተፉ ይሆናል። በሴቶቹ ደግሞ አሸቴ በክሪ፣ አባብሌ ሻነ፣ ጎይቶም ገብረስላሴ፣ ደግቱ አዝመራውና ህይወት ገብረኪዳ እንደዚሁ በእጩነት የተያዙ አትሌቶች ናቸው። እንደምታውቁት እንግዲህ ኢትዮጵያ በማራቶን በዓለም ሻምፒዮና በኦሎምፒክም በጣም ደማቅ ታሪክ ያላቸው ሀገራት ውስጥ ናት። ሆኖም ግን በቅርብ ጊዜያት ውስጥ በዚህ ርቀት ሜዳሊያ ማግኘት በጣም ከባድ ሆኗል። በተለይ አትሌቶች የግል ውድድሮች ላይ እንደዚህ የማራቶን የግማሽ ማራቶን ላይ እየተወዳደሩ ጉልበታቸውን ከጨረሱ በኋላ ዓለም ሻምፒዮና ኦሎምፒክ እየመጣ ውጤት ሳናመጣ ቆይተናልና ምናልባትም አሁን በቀጣይ እንግዲህ እነዚህ አትሌቶች በዘንድሮ ውድድር ዓመት በማራቶን ባስመዘገቡት ፈጣን ሰዓትን የተመረጡ ስለዚህ በቀጣዮቹ ቀናት የተለያዩ ዝግጅትን ከብሔራዊ ቡድኑ አሰልጣኞች ጋር አድርገው በዓለም ሻምፒዮናው ኢትዮጵያ ውጤት ርቋት በቆየ ማራቶን ውድድር እንግዲህ ወደ ከፍተዋ ለመመለስ ይዘጋጃሉ ተብሎ ነው የሚጠበቀው። የኢትዮጵያ አትሌቲክስ ብሔራዊ ቡድን እንግዲህ በቀጣዮቹ ቀናት በጣም አጭር የሚባል ቀን ነው ያለው አሜሪካ ላይ ለሚደረገው የዓለም አትሌቲክስ ሻምፒዮና። ስለዚህ ዝግጅቱን በአፋጣኝ እንደሚጀምርም ይጠበቃል። ሌላኛው መረጃችን የሚሆነው የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን ዛሬ ወሳኝ ጨዋታ አለበት። ከናይጄሪያ ጋር ነው ጨዋታውን የሚያደርገው። የናይጄሪያ ብሔራዊ ቡድን በደርሶ መልስ ማሸነፍ የሚቻል ከሆነ ኢትዮጵያ በታሪኳ ለሁለተኛ ጊዜ በዓለም ዋንጫ መሳተፍ ትችላለች። ከዚህ በፊት በ1993 የኢትዮጵያ የወንዶች ከ20 ዓመት በታች በአሰልጣኝ ዲያጎ ጋርዚያቶ የሚመራው ስብስብ እንግዲህ መሳተፉ ይታወቃል። አሁን ደግሞ ኢትዮጵያ ሴቶች ከ17 ዓመት በታች ብሔራዊ ቡድን በዓለም ዋንጫው ለመሳተፍ 180 ደቂቃ ብቻ ቀርቷቸዋል። ከዚህ በፊት እንግዲህ ኢትዮጵያ ዩጋንዳና ደቡብ አፍሪካን በድምር ውጤት አሸንፋ ነው ለዚህ የበቃችው። ናይጄሪያን በድምር ውጤት ማሸነፍ የምትችል ከሆነ የዓለም ዋንጫ ተሳትፏን ታረጋግጣለች። ታዲያ ዛሬ በአበበ ቢቂላ ስቴዲየም ቀን 10 ሰዓት ላይ በሚደረገው ጨዋታ ኢትዮጵያ እግር ኳስ ፌዴሬሽን ከ5000 እስከ 7500 የሚደርሱ ደጋፊዎች በነፃ ስቴዲየም ገብተው ይህንን ጨዋታ መታደም እንደሚችሉ ፍቃድ አግኝቻለሁ ብሏል። ስለዚህ ስፖርት ቤተሰቡ ወደ አበበ ቢቂላ ስቴዲየም በማምራት ለኢትዮጵያ ሴቶች ብሔራዊ ቡድን ድጋፉን እንዲሰጥም በዚሁ ጥሪያችን እናቀርባለን። የኢትዮጵያ ብሔራዊ ቡድን በዓለም ዋንጫ እንግዲህ በቀጣይ ህዳር ወር ላይ በህንድ ነው የሚደረገው። ስለዚህ 180 ደቂቃ የድምር ውጤት በህንዱ የዓለም ዋንጫ ለመሳተፍ የሚያበቃ ይሆናል። ሌላኛው መረጃችን በኢትዮጵያ ቦክስ ፌዴሬሽን አዘጋጅነት የሚካሄደው ሶስተኛው ዙር የብሔራዊ ቦክስ ክለቦች ሻምፒዮና ትናንት በትንሿ ስቴዲየም ተጀምሯል። በሻምፒዮኗ ላይ እንግዲህ ከአምስት ክለቦች የተውጣጡ ከሰባ በላይ አትሌቶች እስከ መጪው ቅዳሜ ድረስ በሚደረገው እስከ ነገ ድረስ በሚደረገው ውድድር እንግዲህ ይሳተፋሉ ተብሎ ነው የሚጠበቀው። ለተወዳዳሪዎች የውድድር እድልን የመፍጠር እንደዚሁም ግብጽ ላይ በሚካሄደው የአፍሪካ የኦሎምፒክ ተወዳዳሪዎችን ለመምረጥ አላማ ያለው ሻምፒዮና እንደዚሁ ስለመሆኑ ተነግሯል። ትናንት በተለይ በተደረጉ ውድድሮች በ50 ኪሎ ግራም ሴቶች ስፖርት አካዳሚ ከአዲስ አበባ ፖሊስ፣ በወንዶች የ48 ኪሎ ግራም ድሬዳዋ ከተማ ከፌዴራል ማረሚያ ቤት እንዲሁም በወንዶች 54 ኪሎ ግራም አዲስ አበባ ፖሊስ ስፖርት አካዳሚን ገጥሞ እንግዲህ ማሸነፍ ችሏል። ይሄ ለሶስተኛ ጊዜ ነው የተደረገው። እንዲህ አይነት ውድድሮች በተለይ ለቦክሰኞች ለሀገር ውስጥ የቦክስ ተወዳዳሪዎች ውድድር እድልን ከመፍጠር አንጻር የጎላ ሚና እንዳላቸው ይገለጻል። በዚሁ ወደ ውጭ መረጃዎቻችን ስናልፍ ትናንት የእንግሊዝ ፕሪሚየር ሊግ የ37ኛ ሳምንት የመጨረሻ መርሃ ግብሮች ተደርገው ነበረ። ኤቨርተን በሊጉ መቆየቱን በመጨረሻው ሳምንት አረጋግጧል። አሰልጣኝ ፍራንክ ላምፓርድ እንግዲህ ይህንን ቡድን ከተረከበ በኋላ የቁልቁለት ጉዞ ላይ ነበረ። ኤቨርተን በተለይ በተደጋጋሚ ነጥቦችን እየጣለ ለወራጅ ቀጠናው መቅረቡን ተከትሎ እንግዲህ ለአውሮፓ ሻምፒየንስ ሊግ፣ ለኤሮፓ ሊግ፣ ለዋንጫ ፉክክር ሲጫወት የምናውቀው ኤቨርተን ላለመውረድ ሲጫወት ቆይቶ በ37ኛው ሳምንት መትረፉን አረጋግጧል። የሚገርመው ከ1987 ዓመት እንደ ኢሮፓያን አቆጣጠር የእንግሊዝ ትልቁን ዋንጫ የወሰዱት ልክ የዛን ጊዜ ዋንጫ እንኳን ሲወስዱ እንደ ትናንቱ ደስታቸውን አልገለጹም ነበረ። በጣም የሚገርም ስሜት ነበራቸው ሜዳ ውስጥ። እንደውም ሶስተኛው ጎል እንደተቆጠረ ሁሉም በሚባል መልኩ ደጋፊዎች ሜዳ ውስጥ ገብተው ነበር ደስታቸውን ሲገልጹ የነበረው። በእርግጥ ትናንት ከክሪስታል ፓላስ ጋር በነበረው ጨዋታ በመጀመሪያው አጋማሽ 2-0 ሲመሩ ቆይተው እንግዲህ ከረፍት መልስ ነው 3 ግቦችን አስቆጥረው 3-2 ማሸነፍ የቻሉት። በተለይ ኬን ሪቻርሊሰን እና ካልቨር ሊዩን ያስቆጠሯቸው ግቦች ኤቨርተንን በሊጉ መቆየቱን አረጋግጧል። በእንግሊዝ እንግዲህ በመጀመሪያው ሊግ 68 ዓመታትን የቆየ ነው። ምን አይነት ባለታሪክ ክለብ እንደሆነ ያሳያል። እና ምናልባትም ከ68 ዓመታት በኋላ ወደ ታች ለመውረድ ተቃርቦ የነበረው ቡድን በደጋፊዎችና በተጫዋቾቹ እምነት በ37ኛው ሳምንት መትረፉን አረጋግጧል። አሰልጣኝ ፍራንክ ላምፓርድ በእንግሊዝ ፕሪሚየር ሊግ በጣም ደማቅ አሻራ ካላቸው ተጫዋቾች መካከል አንዱ ነው። አሁን ከተጫዋችነት ዘመኔም በጣም
ማስተውሰው ትልቁ ምሽት ነው ሲል የትናንት ምሽቱን ገልጾታል። እንግዲህ ኤቨርተን የ38ኛው ወይንም የመጨረሻው ሳምንት ውጤት ሳይጠብቅ በሊጉ መቆየቱን አረጋግጧል። ግን የቡድኑ ተጫዋቾች የቡድኑ ደጋፊዎች ዋንጫ የመውሰድ ያህል ስሜት እንደነበራቸው ከባድ የተለየ ነበር። እንደውም ከፓትሪክ ቬራም ተጣልቷል እኮ ከኤቨርተን ደጋፊዎች ሊገልጹ ሜዳ ውስጥ የገቡ ደጋፊዎች ጋር ሲደባደብ የሚያሳይ ምስሎች እየወጡ ነው ያለው። እንደውም አሰልጣኝ ፍራንክ ላምፓርድ ከጨዋታው በኋላ ፓትሪክ ቬራን አላገኘሁትም፣ በይፋ ይቅርታ ልጠይቀው ይገባ ነበረ፣ ያው እንዲህ አይነት እንትኖችን መቆጣጠር አትችልም፣ ደጋፊው በጣም ስሜታዊ ከመሆኑ የተነሳ ነው የነበረውና በኤቨርተን በጉዲሰን ፓርክ የነበረው ድባብ ትናንት ልክ የእንግሊዝ ፕሪሚየር ሊግ የዋንጫው ባለቤት እንግዲህ አሁን በቀጣይ ማንቸስተር ሲቲ ወይም ሊቨርፑል ሊሆን ይችላል ልክ ከዛ እኩል ሊታይ የሚችል ይመስላልና በእንግሊዝ አንዳንዴ ነገሮች ባልተጠበቁ መልኩ ይሄዱና መጨረሻ ላይ እንዲህ ውጤታቸው ሲያምር እንመለከታለን። ሌላኛው መረጃችን ትናንት በሊጉ ሌሎች ጨዋታዎችም ተደርገው ነበር። በእርግጥ በደረጃ ሰንጠረዡ ላይ ለውጥ የሚፈጥሩ አልነበሩም። ቼልሲ ከሌስተር ሲቲ ያደረጉት ጨዋታ ይሄ ጨዋታ እንግዲህ አስቀድሞ የሚደረግ ቢሆን በቀድሞ የሊጉ የዋንጫ ባለቤት ክለቦች መካከል የተደረገ ጨዋታ እንደመሆኑ መጠን ትልቅ ትኩረት ይሰጠው ነበር። ሆኖም ቼልሲ የአውሮፓ ሻምፒዮንስ ሊግ ተሳታፊነቱን አረጋግጧል። ሌስተር ሲቲ ደግሞ የደረጃ ሰንጠረዡ አማካይ ላይ ሆኖ ነው ውድድር አመቱን የሚያጠናቀቀውና ትናንት ያደረጉ ጨዋታ አንዳቻ በሆነ ውጤት ተጠናቁ። ሁለቱም ባላቸው ነጥብ ላይ አንዳንድ ጨምረዋል። ለሌስተር ሲቲ ማዲሰን በስድስተኛው ደቂቃ፣ ለቼልሲ ደግሞ አሎንሶ 34ኛው ደቂቃ ግቦቹን አስቆጥሯል። ቼልሲ 71 ነጥቦችን ሰብስቦ ሶስተኛ ደረጃ ላይ ሲገኝ ሌስተር ሲቲ በ49 ነጥብ ዘጠነኛ ደረጃ ላይ ተቀምጧል። አስቶን ቪላ ከበርንሌ ያደረጉ ጨዋታም እንደዚሁ ተጠባቂ ነበር። ትናንት በተለይ ለበርንሌ በቀጣይ በሊጉ ለመቆየት ዋስትናውን የሚያረጋግጥበት መርሃ ግብር እንደመሆኑ አንዳቻ በሆነ ውጤት ተጠናቋል። አሁን በቀጣይ እንግዲህ ብሬንትፎርድ ከሊድስ፣ በርንሌ ከኒውካስትል የሚያደርጓቸው የ38ኛው ሳምንት ቀሪ ጨዋታዎች ማን የሊጉ ሶስተኛ ተሰናባሽ ክለብ ይሆናል የሚለውን የሚለይ ይሆናል። ሌላኛው መረጃችን ፒየር ኤምሪክ ኦበሜያንግ ራሱን ከብሔራዊ ቡድን ማግለሉን ትናንትና አሳውቋል። የባርሴሎና አጥቂ እንግዲህ የጋቦን ብሔራዊ ቡድን አምበል እንደነበረ ይታወቃል። የፈረንሳይ እንደዚሁም የስፔን ብሔራዊ ቡድን ከዚህ በፊት ለብሔራዊ ቡድናቸው እንዲጫወት ጥያቄ አቅርበውለት ይህንን ጥያቄ ውድቅ አድርጎ ነው ለትውልድ ሀገሩ ለጋቦን ለመጫወት ከስምምነት ላይ የደረሰው ና አሁን እንግዲህ የ2023ቱ የአፍሪካ ዋንጫ የማጣሪያ ጨዋታዎች ከመጀመራቸው ሁለት ሳምንት አስቀድሞ ከብሔራዊ ቡድኑ ማግለሉን አሳውቋል። የጋቦን እግር ኳስ ፌዴሬሽንም ኦበሜያንግ ውሳኔውን የሚገልጽ ደብዳቤ እንደደረሰውም ነው ይፋ ያደረገው። የ32 ዓመቱ ጋቦናዊ ለብሔራዊ ቡድኑ 68 ጨዋታዎችን አድርጎ 29 ግቦችን በማስቆጠር የምንጊዜም የብሔራዊ ቡድኑ ከፍተኛ ግብ አስቆጣሪ መሆን ችሏል። ግን በቅርብ ጊዜያት በተለይ ከአርሰናል ጋር በነበረው ውዝግብ፣ ከዛ በኋላ ከብሔራዊ ቡድኑ ጋር የነበረው አለመግባባትና ብሔራዊ ቡድኑ ለቆ መሄዱ ይቅርታ ከብሔራዊ ቡድኑ እንዲሰናበት አንዱ ምክንያት ሆኗል። ጥቁር ግስላ በመባል የሚታወቀው የጋቦን ብሔራዊ ቡድን እንግዲህ የ2023 የአፍሪካ ዋንጫ የማጣሪያ ጨዋታውን ከሜዳ ውጭ ከዲሞክራቲክ ሪፐብሊክ ኮንጎ ጋር ሰኔ 4 ይጫወታል። ያለ ፒየር ኤሜሪክ ኦበሜያንግ ምን አይነት ውጤት ያስመዘግባሉ የሚለው በቀጣይ የሚታይ ነው የሚሆነው። የመጨረሻው መረጃችን የሚሆነው የአውሮፓ የውስጥ የሊግ ውድድሮች በዚህ ሳምንት መጨረሻ ይጠናቀቃሉ። በጣም በጉጉት የሚጠበቁ የሊግ ውድድሮች አሉ። በተለይ የጣሊያን ሴሪ የዋንጫው መዳረሻ ሚላን ከተማ መሆኗ ታውቋል። ግን የትኛው የሚላን ቡድን ዋንጫውን ይወስዳል? ኤሲ ሚላንና ኢንተር ሚላን በሁለት የነጥብ ልዩነት ውስጥ ሆነው የሊጉን የመጨረሻ ሳምንት እየጠበቁ ነው የሚገኘው። ከዛሬ ጀምሮ የ38ኛው ሳምንት የጣሊያን ሴሪ ጨዋታዎች ይደረጋሉ። ዛሬ ቶሪኖ ከሮማ ይጫወታሉ። የአሰልጣኝ ጆዜ ሞሪኖ ሮማ በ60 ነጥብ ስድስተኛ ደረጃ ላይ በመቀመጥ የአውሮፓ ሊግ ተሳታፊ መሆኑን ማረጋገጥ ችሏል። ሆኖም ከተከታዩ ፊዮሬንቲናና አታላንታ ጋር በአንድ የነጥብ ልዩነት ብቻ መቀመጡ የራሱን እድል በራሱ መወሰን እንጂ ማረጋገጥ አለመቻሉን የሚያሳይ ነው። ስለዚህ የዛሬውን ጨዋታ ካሸነፈ ብቻ ይህንን ደረጃ ማስጠበቅ ይችላል። ነገ ደግሞ አታላንታ ከኢምፖሊ፣ ፊዮሬንቲና ከዩቬንቱስ እንደዚሁ ይጫወታሉ። ሮማን የሚከተሉት ቡድኖች ናቸው ነገ የሚጫወቱት። የሊጉ የመጨረሻ ሳምንት ተጠባቂ መርሃ ግብሮች እሁድ ይከናወናሉ። ኢንተር ሚላን ከሳምፕዶሪያ በሳንሴሮ ጁሴፔ ሜዛ፣ እንደዚሁም ሳሱሉ ከኤስ ሚላን ጨዋታቸውን ያደርጋሉ። ኤስ ሚላን የሚያሸንፍ ከሆነ ዋንጫውን ከሜዳ ውጭ የሚረከብ ይሆናል። በአንጻሩ ኤስ ሚላን ተሸንፎ ኢንተር ሚላን ባለድል ከሆነ በሁለቱ ክለቦች በሚጋሩት ስቴዲየም ይህንን ዋንጫ ይረከባሉ። ዞሮ ዞሮ ግን ዋንጫው ከሚላን አይወጣ። መረጃዎችን ጨርሻለሁ። መልካም ቀን። ስለ ስፖርታዊ ጉዳዮቹ በጣም ነው እናመሰግነው። መልካም ቀን። መልካም ቀን።
ቀጥለናል። ክብራን ተመልካቾቻችን ከጤና ይስጥልኝ ኢትዮጵያ ጋር ቆይታ ያደረጉ ስለሆነ ከልብ ነው እናመሰግነው። ወደ ሌላኛው የሀገር ውስጥ ጉዳያችን እናልፋለን። የስራ ባህል እኩልነትና ተያያዥ እሴቶች በአማራ ክልል ደቡብ ጎንደር ዞን የሚገኘው የአውራምባ ማህበረሰብ መገለጫዎቹ ናቸው። አዎ እንግዲህ የአውራምባ ማህበረሰብን የመሰረቱት እንግዲህ ዙምራ በጣም ታዋቂ ናቸው። በሀገራችን ከሚገኙ ማህበረሰብም ለየት የሚያደርጋቸው በእኩልነት በመተሳሰብ የሚሰራበት ነው። ሴቶች ከወንዶች የሚለዩበትም ነገር የለም። ሁሉም እኩል ጠዋት ተነስተው የስራ ክፍፍል ሳይኖር የሚሰሩበት በሀገራችን በጣም የታወቁ አርያ የሚሆኑም የማህበረሰብ ክፍሎች ናቸው። እንግዲህ ሰላም የሁሉም ነገሮች መሰረት እንደሆነ በእጅጉ በሚታመንበት በማህበረሰቡ ዘንድ እያንዳንዱ ሰው ታዲያ የሰው ልጅ ሀብት በመሆኑ ከተግባቦት ጀምሮ ያሉ ሁሉም ሂደቶች ዋጋ ይሰጣቸዋል በዚህ ማህበረሰብ ዘንድ። በዚህ መንገድ ታዲያ ለልማት በር ከፋች የሆኑ ተሳታፊ የሆነ የሰው ኃይል ለማምረትም በጣም አስተዋጽኦ እያበረከተ እንደሚገኝ ነው በአውሮፓ ማህበረሰብ ዘንድ የሚታመነው። ሪፖርተራችን ኮሰን ብርሃኑ ደግሞ ተከታዩን ዘገባ አዘናድቶልናል። ከእሱ ጋር ቆይታ አድርገን ተመልሰን እንገናኛለን። ከ551ዱ በአውራምባ ማህበረሰብ ከሚገኙ ነዋሪዎች ወጣት አስቻለው አዳብር አንዱ ነው። ባህል ካፈራው የእጅ እደ ጥበብ ላይ አግኝተነዋል። ተወልዶ ካደገበት ማህበረሰብ ከልጅነቱ ጀምሮ የተማረው ባህላዊ የልብስ አሰራር መንገድ መሰናዶ ትምህርት ተፈትኖ በተመደበበት ከፍተኛ ትምህርት ተቋም እስኪገባ ድረስ ትላንት በሂደት ያገኘውን ማህበራዊ ሀብት ለነገ ትምህርት ቆይታው ይረዳው ዘንድ የቆይታ ጊዜውን ወደ ተጨባጭ ገንዘብ ለመቀየር ተጠቅሞበታል። ዩኒቨርሲቲ እስከ ምደባ ተደርጎ እስከምንጠራ ድረስ ባለው ጊዜ ያሉኝ ጊዜያቶች በእቅድ ከፋፍዬ ወላጆችን በማገዝ ላይ ይገኛለሁ። ድሮ እዚህ ዝቅ ያሉ ስራዎች ነበር ምሰራ አቅሜ በሚችለው ልክ። አሁን አቅሜ ሲደርስ ወደዚህ ወደ ሽማቃ ገብቻለሁ እና እንደየአቅሙ ሁሉም ስራ ይለምዳል። በአማራ ክልል ደቡብ ጎንደር ዞን የሚገኘው አውራምባ ማህበረሰብ ዘንድ ከእውቀት አንስቶ ሀብት ማደራጀት ድረስ የእኛ እንጂ ይህን የሚባል ነገር ቦታ የለውም። ይህ ማህበራዊ እሴት ታዲያ በትላንትና ነገ ብቻ እውቅና የሰጠ አይደለም። ወቅቱን የጠበቀ እቅድና ትግበራን የጉዞ አካል አድርጓል። ለዚህ ደግሞ በዓለም እንዲሁም በሀገር አቀፍ ደረጃ ወቅታዊው የምግብ ዘይት ዋጋ መናር አውራምባዎች ዘንድ ችግርን ወደ በጎ አጋጣሚ ለመቀየር የሄዱበትን ርቀት ማሳያ ሊሆን ይችላል። አላማው ለህዝቡ ንጹህ ዘይት ማቅረብ ነው። እኛ 24 ሰዓት ነው እየሰራን ያለ ነው። ማሽኑ ካልተበላሸ አናቆምም። የህዝቡ በጣም ይፈልገዋል ይሄን ምርት ንጹህ ነው። ስለዚህ የህዝቡን ተጠቃሚነት በሰፊው ለማድረስ እየጣርን ነው። አሁን ስንሸጥ እኛ ይሄ እያዋጣን አይደለም፣ በመሰረቱ አያዋጣም፣ ግን በቃ ለህዝቡ በሚል ነው። በሰላም የተዋጀ ማህበረሰብ ችግሮችን እንደ መልካም አጋጣሚ ተጠቅሞ ከውጤት ባለፈ ለማህበራዊ ሀብት ግንባታ መዋል ይችላል የሚሉት የአውራምባ ማህበረሰብ መስራችና አስተዳዳሪ አቶ ዙምራ ኑሩ ቅድሚያ ትልቅ ማህበራዊ ሀብት ለሆነው የሰው ልጅ ትልቅ ቦታ እንደሚሰጥ ይገልጻሉ። ማንኛውንም ስራ ለመስራት ሰላም ባለበት ነው። ሰላም ተጠፋ መውጫ ብቻ ነው የምትፈልገው፣ መውጫ ተችግሩ ለመውጣት። ሰላም መሰረት የምጥለው ደግሞ አሁን ሰላም በሆንክበት ጊዜ ነው። እንዳያድፍ መጠበቅ እማን ላይ ነው የምጠብቀው? ከወገነ ላይ ነው። ችግሩ የሚመጣ በወገን ነው፣ ደስታው የሚመጣ በወገን ስለሆነ ማንም ሰው በመሆኑ ብቻ እዚያ ላይ ሰላምን እያረጋግጥክ ትሄዳለህ። በንግግርህ በአሰራርህ ቁጣም ተብትር ተለይቶ አይታይም። እንደ አውራምባ ቁጣ ለምን ነው ነው? ታግሶ ማስተማር የወንድማዊነት ነው። ታግሶ ደግሞ በስሜት ከሆነ ደግሞ ታግሶ ስሜቱን ማሳለፍ በወገንህ ላይ ነው። በወገንህ ላይ በምሰራቸው ስራ ነው የሚገለጠው። ለሰላም የሚሰጥ ዋጋ ችግርን ወደ መልካም አጋጣሚ መቀየርና በየትውልዱ የሚሸጋገር የስራ ባህል እንዲሁም ሌሎች የአውራምባ ማህበረሰብ መልካም ሴቶች ናቸው። እነዚህን ተሞክሮች በማስፋት ታዲያ ኢትዮጵያ ብዙ ልታተርፍና ልትጠቀም ከምትችልባቸው ብዙ መንገዶች አንዱና ሰው ሀብት ልማት ላይ ሰፊ እድል የሚሰጥ አማራጭ ነው ማለት ይቻላል። ክቡራን ተመልካቾቻችን እዚህ ጉዳይ ላይ ቆይታ ልናደርግ ወደናል። ተጨማሪ መረጃ እንዲሰጡን ደግሞ በአዲስ አበባ ዩኒቨርሲቲ የማህበራዊ ሳይኮሎጂ ትምህርት ክፍል መምህር የሆኑትን ዶክተር አበባው ምናየን እዚህ ስቱዲዮ ጋብዘናል። ዶክተር እንኳን ደህና መጡ። እንኳን ደህና ቆያችሁ። መልካም። እንግዲህ ወደ መግቢያው ጥያቄያችን ስናበና በአውራምባ ማህበረሰብ እኔ ሳይሆን እኛ በሚል መሪ ቃል የሚተዳደሩ ናቸውና ይህንን መልካም ሴት ወደ ሌሎች የማህበረሰብ ክፍሎች እንደ ትምህርት እንደ ሴት ለመውሰድ ምን መደረግ አለበት ይላሉ? አመሰግናለሁ። ብዙ ነገሮች ልናደርግ እንችላለን። ዋናው ግን አሁን ከዚህ ማህበረሰብ የምንማረው የሚመስለኝ እኔ
የመምራት ብቃትን ነው። የዙምራን ረጅም ጊዜ የጠየቀ በብዙ ፈተናዎች ውስጥ የታለፈ ሂደት ነው እና ረጅም ጊዜ የዘለቀ የመምራት የማስተባበር ችሎታንና ትግስትን የሚጠይቅ ስራን የሰሩትና እንዲህ አይነት መልከታን ለመቅረጽ የምንጠቀምባቸውን መንገዶች በአግባቡ ለይተን መከታተል ያስፈልጋል። ለምሳሌ ማህበረሰብ የሚቀረጽባቸው ሶስት መንገዶች አሉ ብለን ከማህበራዊ ሳይኮሎጂ አንጻር የምናየው አንዱ ግለሰቦች ናቸው። እነዚህ ግለሰቦች ወላጅ ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ ጎረቤት ሊሆን ይችላል፣ መምህር ሊሆን ይችላል፣ ወይም ሌላ የምናውቃቸው ሰዎች ሊሆኑ ይችላሉ። ሁለተኛው ደግሞ ተቋማት ናቸው። እነዚህ ተቋማት የትምህርት ተቋማት ሊሆኑ ይችላሉ፣ የጤና ተቋማት ሊሆኑ ይችላሉ፣ የእምነት ተቋማት ሊሆኑ ይችላሉ። ሌላው ደግሞ የእናንተ ሚዲያው ነው። ማህበራዊ ሚዲያው የሚሆን መደበኛው ሚዲያ፣ የጽሁፍ ሚዲያው የሚሆን የስዕል ወይም ኦዲዮ ቪዥዋሉ የሰዎችን ምልከታ እኛ የሚለውን የሚቀርጽበት መንገድ በጣም ወሳኝ ነው። ስለዚህ በዛ አቀራረጽ ሂደት ውስጥ በረጅም ጊዜ የሚመጣ ነው፣ በቶሎ የሚመጣ ነገር አይደለም። በመሰረቱ እኔ ማለት ችግር ያለበት ነገር አይደለም አይደል? እኔ ማለት ችግር የለበትም። እኔ የሚለው እኛ የሚለውን ጥሶ በሌላው ላይ ተረማምዶ የራስን ጥቅም ለማስኬድ በሞከር ነው አደጋ የሚኖረው። የጋራ ያልነው ግብ ሲኖር፣ የጋራ ያልነው አላማ ሲኖር፣ ለዛ ተባብረን ስንሰራ ግለሰቡም ሳይጎዳ አብረው ያሉትም ሰዎች የሚጠቀሙበት ሁኔታ የመቅረጽ ነገር ነው። አንዳንዴ ኢቨን የኛ የሚለውም ውስኑ ነው ተነጥሎ የኔ ቡድን ወደሚለውም ይሄድብሽ ይችላል። እሱም ራሱ ያ የኛ የሚለው አሁን የነዙምራ በጣም ደስ የሚለው ሰው እስከሚለው ደረጃ ነው ያደረሱት። አሁን የኛ የሚለው የኔ ትምህርት ቤት ብቻ አይደለም፣ አሁን ወደ እንትን ከመጣሁ የኔ ዩኒቨርሲቲ ማለት አለብኝ፣ የኔ ሀገር ማለት አለብኝ፣ የኛ ሀገር ተቋማት ማለት አለብኝ እና የዛ አይነት እንትን ሲሆን ሁላችንም የመጥቀም እድሉ ሰፊ ነው የሚሆነው። እና ዋናው ግን እንዴት አድርገን ነው ያንን የምንቀርጸው፣ የኛ የሚለው እንዴት እናመጣዋለን። ሰንስ ኦፍ ኮሚኒቲ የምንለው ነገር አለ። ያ የኔ ቤተሰብ፣ የኔ ማህበረሰብ፣ የኔ ወገን፣ የኔ ሀገር፣ የኔ ቡድን። አሁን ኳስ ላይ እንኳን ኮስታይ የኔ ቡድን ሲል ከእንትን በዚህ በጣም ጎበዝና ጠንካራ ተጫዋቾች ከኳስ ቀጥሎ ስለበታን ነው ያመሳሰብ ብቻ ሳይሆን እነዛ ጠንካራ ሰዎች የኔ ብለው ሲያስቡ ነው። አለዛ የግል ችሎታቸውን ለማሳየት ብቻ ከተንደረደሩ ውጤቱ ደካማ ነው። እኔ በጣም ክህሎት አለኝ ከሆነ አውራምባዎችን እኮ ልዩ ያደረጋቸው መቼም እኔ ለየት ባለ መልኩ ቀርቦ ወጥ በመስራት አንደኛ እኒህ ሰውዬ የሚል አልሰማውም። ግን እዛ ጋር ሴቱም ወንዱም ተሰማርቷል ነው ደግሞ መገልበጥም አይደለም። ከዚህ ቀደም ትራዲሽናሊ በነበረው እንደ ወጥ መስራት ብቻ የሴት ብቻ ለምን ይሆናል የወንድ በሚለው ብቻ ነው። ይሄኛውም የወንድ የተባለውም ሴት ይሰራዋል፣ ሴት የተባለውም የወንድ ይሰራዋል። አንዱ ይሄ ብቻ ነው ከሌን የሚሰራው የሚል የለም። ያ መንፈስ ነው ወደ ተሻለ ሽግግር ያመጣቸው ብዬ ነው የማስበው። ስለዚህ በእኔና በእኛ መካከል ያለውን ሚዛን ማስጠበቅ የቻለ ማህበረሰብ ነው ማለት ይቻላል። በትክክል ከዚሁ ጋር ተያይዞ ምናልባትም በተለይ አሁን እንዳሁን እንግዲህ የኑሮ ውድነት ብዙዎችን ሲጫናቸው፣ የዋጋ ግሽበት ብዙዎችን ሲጎዳቸው እንመለከታለን። በዚህ ማህበረሰብ አንድ ለየት ያለው ባህሪ እንዲህ አይነት ወቅቶችን የሚያሳልፉበት መንገድም በጣም አስደናቂ እንደሆነ ይነሳል። ለምሳሌ ነጋዴ ዘይት ዋጋው ጨመረ ሲባል ሌሎች አካባቢዎች የምናየው ካለው ዋጋን በላይ ጨምሮ ይሸጣል። እዛ ግን ማህበረሰቡን ለማገዝ ሲል ቅናሽ ይታይበታል። ና እንዲህ አይነት የመተሳሰብና የመተዛዘን እሴቶች የሚጎዱበት አጋጣሚ ነው ብለን የምናስበው እንደዚህ አይነት ሁኔታ ነው። እዛ ግን በዚህ ከዚህ ተቃራኒ ነው የሆነው። ና ምንድን ነው ይህንን ስንመለከት ከዚህ ማህበረሰብ ምን እንማራለን? እኔ ከዚህ ማህበረሰብ የምንማረው ይህን የሚለውን ሁሉም ሰው ይናገረዋል፣ ግን በተግባር ምንድን ነው የኔ ማለት? አሁን የኔ ሀገር ማለት ጥሩ ነገር ነው፣ ወይም የኔ ቡድን የኔ ማህበረሰብ ማለት ጥሩ ነው። ግን ያ የኔ መገለጫዎች አሉት፣ የሚከተሉት ነገሮች አሉ። ለዛ የኔ ለምትለው ነገር አሁን የኔ ልጅ ስትል
የምትከፍልለት ነገር አለ ወይ የምትከፍልላት ነገር አለ አይደል? ማህበረሰብ እየሰጠን የምትከፍልለት ነገር አለ። እዛ ማህበረሰብ ውስጥ ለአውራምባ ሁሉም መዛ ያለው ማንኛውንም መስዋዕትነት ይከፍላል። የገንዘብ መስዋዕትነት ይከፍላል፣ የጊዜ መስዋዕትነት ይከፍላል። ስሜቱን ይወጣል ለዛ ማህበረሰብ ለመቻቻሉ። ሌላው አካባቢ ግን አሁን ማየው በሀገር ደረጃ ሁሉም የኔ ሀገር ቢል የኔ ማህበረሰብ ቢል ማህበረሰብ የተጎዳ ብሎ እሱ ግን ምን ማድረግ እንዳለበትና ከሱ የሚጠበቀውን ኮሚትመንት ወይም ምንድነው ራስን መስጠት በገንዘብም ደረጃ ይሁን በጉልበትም ደረጃ ይሁን በእውቀትም ደረጃ ይሁን ያንን ያለማድረግ ነገር ነው ትልቅ ችግር ነው የሚታየው። ከነሱ ግን በተግባር ነው የሚመጣ። ስለዚህ ልጅ ሲቸገር ትደርስለታለህ እንጂ ተጨማሪ እንትናቶ ነው ወይም ለምሳሌ እንቅፋት ሲመታው በኩርኩም ይደተከተለህ አትመታውም ወይም እያያት ሄድን ለብዛው ላይ አትመታውም። ማህበረሰባችን በኑሮ ሁኔታ በተለያዩ ነገሮች ሲፈተን የኔ ነው የሚለው ነጋዴ፣ የኔ ነው የሚለው ልሂቅ ማህበረሰቡን ወደ ችግር የሚከት ነገር ስታረግ ስታየው የኔ የሚለው ነገር አልገባውም። የኔ የሚለው የሚጠይቀው ነገር ለዛ መስዋዕት ማድረግ ነው። ስለዚህ የኔ ካልከው ርካሽ በነበረ ጊዜ ያመጣኸውን ነገር ለምንድን ነው በጥፍ ጨምረህ ገና እንደውም ወደፊትም ሊጨምር ይችል ይሆናል ብለህ ቆጥበህ ዘግተህ ይዘህ እንትን የምትለው? ስለዚህ የኔ የሚለው የለም ማለት ነው ከልብ እና ያ የኔ እውነተኛ የኔ አይደለም። እውነተኛ የኔ የሚለው የሚጠይቀውን መስዋዕትነት የሚጠይቀውን መክፈል ያለበትን ነገር ሰው አልተረዳውም ወይም እውነተኛ የኔነት ስሜት አይደለም ማሳየት ነው ሸውዬ የምንለው ማለት ነው። እንደዛ አይነት ነው እኔ አድርጌ የምረዳው። እነሱ ጋር ግን እውነተኛ ነው ያ ስሜት። አው ራስን መውደድ እንዳለ ሆኖ ነገር ግን ሌሎቹን ሳይጎዱ እንደ ራስ አድርጎ አስቦ መሄድ ነው። አው ለየት የሚያደርጋቸው አንዳንዴ ይሄ ቱ ማች ሞራላይዝ የማድረግ ነገር አለ። ቱ ማች ሞራላይዝ ማድረግ ማለት ዝም ብለህ በቃ አንተ እየተጎዳህ አድርግ ለሌላው ያ አያዋጣም። ምክንያቱም ተያይዞ ይወድቃል። ያ እኮ እንዲወድቅ አይደለም ግን ደግሞ በገንዘብ ወገንህ ላይ ተንጠላጥለህበት አትሂድ እኮ ነው። አሁን ረግጠኸው አትሂድ ነው እንጂ ተያይዘህ ከወጣህ እውነተኛ የኔነት ስሜት አለ የሚለው ነው የምረዳው። አዎ እንግዲህ እንደ ማህበረሰብ በእያንዳንዱ ማህበረሰብ ውስጥ ሰላም ካለ ሀገርም ሰላም ትሆናለች። ለልማቱም፣ ለሁሉም ነገር፣ ለኢኮኖሚውም፣ ለምኑ መጀመሪያ ሀገሪቱ ሰላም መሆን ይጠበቅባታል። እና የአውራምባ ማህበረሰብ ደግሞ በመቻቻል በትዕግስት ነገሮችን በማለፍ የሚነሳም ነው እና ለሰላም ትልቅ ቦታ ነው የሚሰጡት። ይህንን እንግዲህ የሰላም መገለጫን ሴት በማጎልበት ረገድ ሌሎቻችን እኛም የማህበረሰብ ክፍሎች ምን ማድረግ ይጠበቅብናል? ስለ አውራምባ ዝም ብሎ መስማት ሳይሆን በትክክል እያደረጉ ያሉትን መለየት ያስፈልጋል። አንድ ጓደኛዬ ፒኤችዲውን አውራምባ ላይ ነበር የሰራው። እኔ በተለያዩ አጋጣሚዎች አውራምባ ጋር ጠርተው ነበር ግን ጊዜዎች አልተመቻቹልኝም። እና ያጠናው የተግባቦት ሂደታቸውን ነው እና ውይይት በየጊዜው በቤተሰብ ውስጥ አንድ ቀን እናት ትመራለች፣ አንድ ቀን አባት ይመራል፣ አንድ ቀን ልጅ ይመራል። እውነት ለመናገር በጠቅላላው ማህበረሰባችን ውስጥ እንዲህ አይነት ነገር አለ ወይ? ዝም በይ ከሚል ውጭ የልጁን ሀሳብ ለማዳመጥ ጊዜ እንወስዳለን ወይ? የሌሎችን ሀሳብ ለመስማት ጊዜ እንወስዳለን ወይ? ትንሽ የአውራምባዎች አንዳንዴ ትንሽ አይዲያል ይሆንብኛል። ራቅ ላለው የተቃረበ ነገር እንድናደርግ ነው እንጂ ቤት እንዴት ሁሉ ጠብ ይመጣል? እንዴት ወደ መደባደብ ወደ መሰዳደብ እንዴት ታስበዋለህ የሚለው አሁን ኮሚኒቲው ላይ ይሄንን ቶታሊ በቅርብ ጊዜ እናስወግደዋለን አለን። ግን የመደማመጥና የመስማት ባህል አላቸው። ከታች ገና ከልጆች ነው የሚቀርጹ። በመሰረቱ ማንም ነገር የሚቀረጸው ልጆች ላይ ነው፣ ከታች ነው የምትቀርጨው። ለዚህ ያኔ አባት ልጄን ማዳመጥ አለብኝ ነው ማሰብ፣ እናት ልጄን ማዳመጥ አለብኝ ነው ማሰብ፣ ባል ሚስቱን ማዳመጥ እንዳለበት እንደዚሁ ሚስቱም ደግሞ ባሏን። የመደማመጥ ነገሮች በጣም ወሳኝ ናቸው። በዚህ ሀገር ላይ በጣም አስቸጋሪ የሆኑብን የኔን ድምፅ ስማ፣ እኔ የምለው ትክክል ነው፣ ይህንን ካልሰማህ ከፈለግ ስማው ይጠቅመሃል፣ ካልሰማ በግድ እንድሰማ አደርጋለሁ፣ አዛ ደግሞ ማነሳውን አነሳለሁ በጉልበት ለማስፈጸም የሚሄድ እና የሌለን ባህል የሌላን ሀሳብ የመስማት ባህል የለንም።
ማንም ቢሆን የሌላን ሀሳብ መስማት ማለት ባይዘይ ሌላው የሚጥምህን ነገር ሲነግር መስማት አይደለም፣ የማይጥምህንም ነገር ሊነግር እንደሚችል አስበህ መስማት አለብህ። ህይወት ሁሌ ድርድር ነች። ስለዚህ የተለያዩ ሀሳቦችን ማዳመጥና ማስተናገድ ያስፈልጋል። እና የእነሱ እንትን ይህንን የማስተናገድ ባህል ማዳበራቸው ነው ሰላማዊ ያደረጋቸው። እና እዛ ጋር መደባደብን ልታስበው አትችልም። ከዛ ጋር መሰዳደብን ልታስበው አትችልም። እኛ ጋር ግን ከታች መሰዳደብን ታዳብረዋለ። ዝም በል በቃ ዝም በይ ብሎ እዚህ ጋር እንትሎት ይመጣል። ይሄ ያድግና ወደ ተቋማት ይሄዳል። ያድግና እስከ ላይ ድረስ እየተገነባ አሉታዊ በሆነ መልኩ ማለት እየተገነባ ይሄዳል። እና ከታች ከቤተሰብ ጀምሮ ይህንን የመነጋገር ልምድን መገንባት ያስፈልጋል ብዬ ነው የማስበው። እንግዲህ ዶክተር አበባ ምናዬ ከአዲስ አበባ ዩኒቨርሲቲ መጥተው በተለይ የአውራምባ ማህበረሰብ ላይ ስለሰጡን ማብራሪያ ከልብ ነው የምናመሰግነው። እናመሰግናለን። መልካም ቀን ይሁንልዎት። ኑሮ እሽቅድምድም ነው። ለቤተሰቡ ሰላምና ደስታ የቻሉትን ያህል ይተጋሉ። ለቤተሰቡ ለሀገሩ የእውቀቱን ያህል ይሰራሉ፣ የላቡን ያህል ያተርፋሉ። ጥንቃቄ የዘወትር መርሆ ሊሆን ይችላል። በትንሽ እክል ያላሰቡት ያልጠበቁት ይገጥማል። ያጡት ሲመስሉት ከጎኑ የሚቆም አጋር ያስፈልጎታል። የህይወት መድን ዋስትና ከአስተማማኝ አጋሮ የኢትዮጵያ መድን ድርጅት። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቲቪ መዝናኛ ቻናል የሚተላለፉ አጫጭርና ተከታታይ የቴሌቪዥን ድራማዎችን አወዳድሮ ከተባባሪ አዘጋጆች ጋር መስራት ይፈልጋል። በመሆኑም በውድድሩ መሳተፍ የምትፈልጉ የድራማ አዘጋጆች የመወዳደሪያ ሰነዱን ከኮርፖሬሽኑ ዋና መስሪያ ቤት ቢሮ ቁጥር 1111 በመውሰድ ፕሮፖዛላችሁን እስከ ግንቦት 30 ቀን 2014 ዓ.ም ድረስ ማስገባት የምትችሉ መሆኑን እንገልጻለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን። ድፍድፍ ሩጫ መዋከብ በጧት ልክ እንደ ተናም የስልክ የጥሪ ሲነግረኝ ማርፈዴን አይኔ እየፈለገ አቋራጭ መንገዴን ሳላስበው ጣስኩት ትራፊክ መብራቱን። አሁን ምን ላማኝ? ልጅ ተወልዷል ልበል? ያልተረገዘውን? ዘመድ ታሟል ልበል? በጤና ያለው? ይህን ሳሰላስል ትራፊኩ ደርሶ መንጃ ፈቃድ አለኝ። ከቅጣት በኋላ ያለው እንግልቱ፣ ከላይ ታች መባዘን መንከራተቱ። በዚህ መሃል ነበር ድንገት ትዝ ቢለኝ በኮፔ ኢብር ሐሳቤ ቀለለኝ። በኮፔ ኢብር ወዲያው ከፍዬ መንጃ ፈቃዴን እዛው ተቀብዬ ከእንግልት ተርፌ ዛሬ ተምሬያለሁ። በጊዜ ደርሼ ሥራ ጀምሬያለሁ። የኦሮሚያ ህብረት ሥራ ባንክ ለላቀለው ተቆመ። ተመልሰናል። የተወደዳችሁ ተመልካቾቻችን፣ እንግዲህ የተለያዩ ርዕሰ ጉዳዮችን እያነሳን የምንገኘው እንቀጥላለን። አዎ፣ ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፍላችሁ የጤና ይስጥልኝ ኢትዮጵያ የመረጃ ሰዓታችን አሁንም ወደ እናንተ መድረሱ እንቀጥሏል። በተከታይነት ደግሞ የዛሬን ጨምሮ በተከታታይ 3 ቀናት የሚኖሩ የአየር ንብረት ጠባይ ምን ይመስላል ስንል ተከታትለን እንመለስ።
ቤተ መጻሕፍት መረጃ ዋና ቦታን በያዘበት ዘመን ልጆች ወጣቶችና አዋቂዎች አስፈላጊውን ክህሎት ሊያገኙ የሚችሉበት የሚያስችላቸው ቦታ ነው። ቤተ መጻሕፍት የሚከፈተው በርካታ ሰዎች መጻሕፍት የመግዛት አቅም የላቸውም ከሚል አስተሳሰብ ብቻ ሳይሆን በትምህርትም ዘልቆ ለመሄድ አቅም የሌላቸው ስላሉ አምሯቸውን የውቀት ፍላጎታቸውን በጽኑ የሚያዳብርበት ነጻ ቦታ ለማደራጀትም ተብሎ ነው። ማንበብ ማለት ለኛ በሶሻል ሚዲያ በሚደርሱን በቴክስት መልእክቶች በመናገኛቸው አይን በሚስቡ ርዕሶችን ማሳደብ ብቻ አድርገን ካየነው አልተግባባንም ማለት ነው። ብዙም ቁም ነገሮችን እንድንስጥ ያደርገናል። ከራሴ ህይወት ልምድ እንኳን ብነሳ መጽሐፍት ለመግዛትና በብዛት ለማንበብ እድሉን ባላገኝ ኖሮ በቤተ መጽሐፍቶች ውስጥ ብዙ ጊዜ ባላሳልፍ ኖሮ አንድ መጽሐፍ ባነበብኩ ቁጥር ያልጠበቅኩትን ሳይቀር እያወቁ ባልሄድ ኖሮ ዛሬ የሆንኩትን ሰው ልሆን የምችል አይመስለኝም። በተለያዩ ዘርፎች ያሉ መጽሐፍትን መስጠት ሰፊውን ህብረተሰብ መርዳት ነው። ይህ የአንድ ወር የመጽሐፍ ማሰባሰብ ዘመቻ መጀመሩን ሳበስር በታላቅ ኩራትና ክብር ነው። የሰማው ላልሰማው በማስተጋባት ይህን በዚህ ጉዳይ ላይ እንድንረባረብ አደራ ለማለት እፈልጋለሁ። ግንቦት 12 2014 ዓ.ም የዕለተ አርብ የጤና ይስጥልኝ ኢትዮጵያ የመረጃ ሰዓታችን በእንዲህ ያለ ቆይታ ወደ ተመልካቾቻችን በቀጥታ እየደረሰ ነው የሚገኘው። አሁን ደግሞ አጫጭር ዘገባዎችን የምንከታተልበት ሰዓት ላይ እንገኛለን። ባልደረባችን አሚር ጌቱ እዚህ ይገኛል። በድጋሚ እንዴት አደርክ? እንደምን አደራችሁ? እግዚአብሔር ይመስገን። መቀጠል ይቻላል። አመሰግናለሁ። ክቡራን ተመልካቾቻችን የሰዓቱን አጫጭር ዜናዎች እነሆ። በኢትዮጵያ ለጸጥታ መደፍረስ መንስኤ የሚሆኑ ጉዳዮችን ለይቶ በመፍታት አስተማማኝ ሰላም ለማምጣት በትኩረት እንደሚሰራ የሰላም ሚኒስትር አቶ ብናልፍ አንዱዓለም ገለጹ። ሚኒስትሩ በሚዛን አማን ከተማ ያካሄደ ባለው የምክክር መድረክ የዘጠኝ ወራት የሰላምና ጸጥታ ተግባራትን በመገምገም በቀጣይ ትኩረት የሚሰጥባቸው ጉዳዮች ላይ አቅጣጫ አስቀምጧል። ሚኒስትሩ አቶ ብናልፍ በመድረኩ ላይ እንዳሉት ባለፉት 3 ወራት በተሰሩ ስራዎች በአብዛኛው ግጭት በሚስተዋልባቸው አካባቢዎች አንጻራዊ ሰላም መታየቱን ገልጸዋል። በኢትዮጵያ ሰላምን ለማስፈን ከመዋቅራዊ አስተራር ጎን ለጎን ተጨማሪ የጸጥታ ማስከበር ተግባራትን ማከናወን እንደሚያስፈልግም አመላክተዋል። ዘገባው የኢዚያ ነው። የሐረሪ ክልል መስተዳድር ምክር ቤት ለከተማ ተቋማት መሰረተ ልማት ማስፋፊያ ፕሮግራም ከ234 ሚሊዮን ብር በላይ የበጀት ክለሳ እቅድ አጸደቀ። የክልሉ መስተዳድር ምክር ቤት የከተማ ተቋማት መሰረተ ልማት ማስፋፊያ ፕሮግራም የ9 ወራት የስራ አፈጻጸምን ገምግሟል። የበጀት ክለሳው ያስፈለገው ተጨማሪ በጀት የጠየቁት ፕሮጀክቶች በመኖራቸው መሆኑ ተገልጿል። የክልሉ ርዕሰ መስተዳድር አቶ ኦርዲን በድሪ የከተማ ተቋማት መሰረተ ልማት ማስፋፊያ ፕሮግራም ለወጣቶች የስራ እድል ከመፍጠሩ በተጨማሪ የሕዝብን የመሰረተ ልማት ጥያቄ ለመመለስ ከፍተኛ አበርክቶ ያለው በመሆኑ በአግባቡ መጠቀም ይገባል ብለዋል። ዘገባው የኢዚያ ነው። የስራ ባህል እኩልነትና ተያያዥ እሴቶች በአማራ ክልል ደቡብ ጎንደር ዞን የሚገኘው የአውራምባ ማህበረሰብ መገለጫዎች ናቸው። ሰላም የሁሉም ነገሮች መሰረት እንደሆነ በእጅጉ በሚታመንበት በማህበረሰቡ ዘንድ እያንዳንዱ የሰው ልጅ ሀብት በመሆኑ ከተግባቦት ጀምሮ ያሉ ሁሉም ሂደቶች ዋጋ ይሰጣቸዋል። በዚህ መንገድ ታዲያ ለልማት መንገድ ከፋች ተሳታፊ የሆነ የሰው ሀብት ልማት ላይ በስፋት መስራት እንደሚቻል በአውራምባ ማህበረሰብ ዘንድ ይታመናል። ዘገባው የሪፖርተራችን ኮሰን ብርሃኑ ነው።
በመጨረሻም በስፔንና በፈረንሳይ ከፍተኛ የሙቀት መጠን ተከሰተ። በዚህ ሳምንት ፈረንሳይና ስፔን በከፍተኛ ሙቀት እየተመቱ መሆኑን መረጃዎች ያመለክታሉ። በአንዳንድ የስፔን አካባቢዎች እስከ 40 ዲግሪ ሴንቲግሬድ የሚደርስ የሙቀት መጠን የተመዘገበ ሲሆን ይህም እስካሁን በግንቦት ወር ከሚታየው አማካይ የሙቀት መጠን ከ10 እስከ 15 ዲግሪ ሴንቲግሬድ የበለጠ እንደሆነ ተመላክቷል። የፈረንሳይ ብሔራዊ ሜትሮሎጂ አገልግሎት ይህ በግንቦት ወር የተመዘገበው የሙቀት መጠን በጣም ሙቀታማ በመሆኑ የመጀመሪያው ከፍተኛ የሙቀት መጠን የመሆን እድል ይኖረዋል ብሏል። የፈረንሳይ የአየር ንብረት ተመራማሪዎችም እየታየ ያለው የሙቀት መጠን ሰፊና ኃይለኛ ለወቅቱም ልዩ የሆነ ክስተት መሆኑን የገለጹት ዘገባው የዩሮኒውስ ነው። ክቡራን ተመልካቾቻችን የሳቱ አጫጭር ዜናዎች በዚሁ አብቅተዋል። ስለተከታተላችሁ እናመሰግናለን። ምስክርና ሜሮን ወደ እናንተ ልመለስ። አሜር ከልብ ነው እናመሰግነው። መልካም ቀን በድጋሚ። እሺ አመሰግናለሁ። እንቀጥላለን ተመልካቾቻችን። እንግዲህ ዜናዎችን ተከታትለን ተመልሰናል። ወደ ተከታዩ መረጃችን ስናልፍ ደግሞ እንግዲህ በተለያዩ አጋጣሚዎች ጀምረናቸው ሱስ ሆነውብን የምንለምዳቸው ነገሮች አሉና ሱስ ምንድን ነው ስንልም ልማድ ወይም ደግሞ መተው ፈልገን የማንተው ነገር ነውና ብዙ ጊዜ ጎጂ ናቸው የምንላቸው የመጠጥ የአደንዛዥ እጾች ለምሳሌ እንደ ጫት ያሉ ማለት ነው። እነሱ ተጠቃሽ የሆኑት ነገሮች ሱሰኝነት ሊሆኑብን ይችላሉ። ሆኖም ግን በርካታ ነገሮች ሱስ ስለመሆናቸውም ይነሳል። እኛ መጥፎ ነው ብለን ማናስባቸው ግን በጊዜ ሂደት ውስጥ ሱስ እየሆኑብን ያለንን ማህበራዊ መሰረት የሚያናጉብን ብዙ ነገሮች አሉ። የተለያዩ ሀገራትም በሀገራቸው እየተዘወተረ የመጡ ጉዳዮችንና የማህበራዊ መሰረታቸውን ያናግናል ብለው የሚያስቡት ጉዳይ ሲከሰት የሱስ ማገገሚያ ማዕከላትን ለማቋቋም ይገደዳሉ። በቅርብ አንድ የተደረገ ጥናት በአሜሪካ የተለያዩ ሰዎች በከፍተኛ ሱስ ውስጥ እንደሚገኙ የሚያመላክት ነው። 10 በጣም እየተለመዱ የመጡ ሱሶች በሚል የተደረገ ጥናትም ነበረ። አዎ፣ በዚህ ጥናት ላይ እንግዲህ 79.5% የሚሆኑና እድሜያቸው ደግሞ ከ12 ዓመት በላይ የሚሆኑ አሜሪካውያን ቢያንስ አንድ ጊዜ መጠጥ ጠጥተው እንደሚያውቁ ነው እንግዲህ ጥናቱ የሚያሳየው። እንግዲህ በዚህ ጥናት ላይ የተመላከተው ሌላው ጉዳይ የአልኮል ሱሰኝነት በጣም እየተስፋፋ ከመምጣቱ ጋር ተያይዞ አልኮል ጠጥተው የሚያሽከረክሩ ሰዎች ቁጥራቸው እየጨመረ በዚህም በሺዎች የሚቆጠሩ ዜጎች በአሜሪካ በየጊዜው ለሞትና ለአካል ጉድላት እየተዳረጉ ስለመሆናቸውም የሚያሳይ ጥናት ነው የወጣው። አዎ፣ የአደንዛዥ እጽ ሱስ ያለባቸው እንግዲህ መድኃኒቶች ከተፈቀደው በላይ የሚወስዱ በተለይም ደግሞ ለህመም ማስታገሻነት የሚታዘዙልን መድኃኒቶች በከፍተኛ መጠን ስለሚወስዱ ሱስ የሆነባቸውና አሁን ደግሞ የጌሞች ሱስ ውስጥ የሚገቡ አሜሪካውያን ቁጥር መጨመሩ ነው የተናገረው። እንግዲህ በሀገራችንም የተለያዩ ህጻናት እንግዲህ ወደ ቴክኖሎጂ እያዘነበሉ ካለ ስልክ መንቀሳቀስ የሚያቀታቸውም ጊዜ ያለና እሱም አንድ ሱስ ነው። የብዙ ቤተሰቦችን ፈተና እየሆነ የመጣ ችግር ያለ ይመስለኛል። ታዲያ እንዲህ ያሉትን ልምዶች ተከትሎ ቀደም ሲል እንዳነሳሁት የሱስ ማገገሚያ ተቋማት ይቋቋማሉ ማለት ነው። ወደ እነዚህ የሱስ ማገገሚያ ተቋማትም በቁጥራቸው በርከት ያሉ የአሜሪካውያን እየገቡ እንደሆነ መረጃው ያሳያል ማለት ነው። ክቡራን ተመልካቾቻችን እንቀጥላለን። በዚሁ የምናልፈው ወደ ሀገር ውስጥ ጉዳይ እንመለስና ከዚሁ ጋር የተያያዘ ጉዳይ እናንሳ። አዎ፣ ከሱስ አልወጣንም። አሁንም በሱስ ተጋላጭ የሆኑ አብዛኛው የህብረተሰብ ክፍሎች እንግዲህ በሀገራችን ወጣቶች ናቸው። ባቻ ጓደኞቻቸው ጉትጎታ ወይም ደግሞ ሱስ እንዲገቡ አንዱ ምክንያት እንደሆነ ይጠቀሳል። እንግዲህ ለሱስ መግባት ወጣቶች ለምን ከሌላው ማህበረሰብ ክፍል በተለይ የተጋላጭ ሆኑ ስንል ይሄ ፒር ፕሬዥር የሚባለው የአቻ ግፊቱ ወደዚህ ሱስ እንዲገቡ ዋነኛ ምክንያት ነው ተብሎ ይወሰዳል። ያው ከአቻ ተጽዕኖ ጎን ለጎን የተለያዩ ገፋፊ ምክንያቶች አሉ። እነዚህ ምክንያቶች ወደ ሱስ ውስጥ እንዲገቡ እያደረጋቸው ይገኛል። ለዚህ በዚህ ምክንያት ለበርካታ ጉዳትም እየተዳረጉ ነው የሚገኙ ወጣቶች። ሆኖም ግን አንዳንዶች ከዚህ ሁኔታ ለመውጣት ጥረት ያደርጋሉ። ይህንን ጥረታቸውን ግን እስከ መጨረሻው ገፍተው እንደማይሄዱበት የተለያዩ ጊዜዎች ላይ ሲነሳ እንመለከታለን። አዎ፣ ከሀገር ውጭ ስናይ እንግዲህ ሕክምና አለው። በሕክምና መዳን እንደሚችል አውቀው ሱሳቸውን እንዲህ በቀላሉ ማስወገድ ያልቻሉ ሰዎች ኬር አለ። እዛ ውስጥ ገብተው ክትትል አድርገው ከሱሳቸው ሲያገግሙ እናያለን። እና ሪፖርተራችን ፋሲካ እያሌውም ለረዥም ዓመታት በሱስ ውስጥ ከቆየና አሁን ግን ከዚህ ሁሉ መላቀቅ የቻለ አንድ ወጣትን አነጋግራለች። ከራስ አንደበት ተከታትለን እንመለስ። ስሜ ዮናታን ሊዮን ይባላል፣ ወይም ዲጄ ዮዮ በመባል እታወቃለሁ። አሁን ደግሞ ራሴን እድለኛው ዮናታን እያልኩ እየጠራው እገኛለሁ። እድለኛው ዮናታን እያልኩበት ምክንያት ለ22 ዓመት በሱስ በሽታ ስሰቃይ ቆይቼ ነበረ። 9ኛ ክፍል ስገባ 3 ዓመት አንድ ክፍል ላይ የደገሙ ጓደኞችን አገኘሁ። ሁሉን ነገር ይጠቀማሉ፣ ይቅማሉ፣ ያጭሳሉ፣ ይጠጣሉ እና የነሱ ሙድ ተመቸኝ በጣም። እኔ የምፈልገው ነበር ያው ሰው ብጤውን አያጣ በኋላ ላይ ገንዘብ እንዳመጣ ነገሩ። ስለዚህ የአባቴን መጽሐፍ አባቴ ዶክተር ነው፣ ደርማቴዎሎጂስት ሐኪም ነው።
መጻፍቶችን እየወጣው ስንት ዶላር የተገዙትን በትናንሽ ዋጋ እየሸጥኩኝ ከጓደኞቼ ጋር አሳልፍ ነበር። እና በኋላ ላይ ግን ያው ሁሌ ከጥቀጣ ሌባም ስም ወጣልኝ። አለመታመን ራሱ ሌላ ችግር ያመጣል። ለራሴም አለመታመንም እንዲያረጋለው ብዬ ነገ ላይ ሌላ ሐሳብ ነው ማመጣው እንጂ ፈጻሚ አይደለም፣ ተግባር የተግባር ሰው አይደለም። የብዙ ሰርግ የብዙ ክለቦችን አድምቅ ያለው ብዙ ነገር እና ሰርቼ እንዳልሰራው እየሆንኩ መጣው። ብዙ ብር አገኛለሁ ግን ብሬ ላይ ጧት ስታይኝ ለቁርሱላ ምቀፍል አይነት ሰው ሆንኩኝ። ለምንድን ነው ሰርቼ እንዳልሰራው ነው? ሌላው ከኔ በታች እያገኘ ጥሩ አይነት ህይወት ይኖራል። ስለዚህ እንትኔ ለወጥኩት መንገዴ በምን በኩል ነው መዝናኛው? የግድ ስለጠጣው አይደለም፣ ሌላ ብዙ መዝናኛዎች አሉ። እንደውም አሁን ጥሩ ቦታ ነው ሙለው አዋዋሌ ስራ ቢዚ አርጎኛል። ካለ ልምድ አንጻር እንዲህ ዝም ከማለት መዳን በሚችል በሽታ ሰው ለምን ይሞታል ብዬ ተነሳው። በበጎ አድራጎትም አሁን የተለያዩ አይነት አሰልጣኞችን እየወሰድኩኝ እነሱም የራሳቸው ስልጠና አለ ተሰልጥነው ሲወጡ አሁን ብዙዎቹ ተለውጠው ለሰዎች ደግሞ ጠቃሚ እየሆኑ ያለበት ሁኔታ አለ። እስካሁን የዳኑት ከ210 አካባቢ ናቸው። እንግዲህ አሁን ደግሞ ስራዬን ደግሞ አስፍቼ እየቀጠልኩ ነው። መዳን እፈልጋለሁ ሲል ነው ሰው መፍትሄ የሚያገኘው። ክቡራን ተመልካቾቻችን እዚሁ ጉዳይ ላይ ቆይታ እናደርጋለን። በዚህ ጉዳይ ላይ ተጨማሪ መረጃን እንዲሰጡን ደግሞ በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ የሳይካትሪ ዲፓርትመንት ኃላፊ የሆኑትን ፕሮፌሰር ሰለሞን ተፈራን እዚህ ስቱዲዮችን ጋብዘናል። ፕሮፌሰር እንደምን አደሩ? እንዴት አደራችሁ? እንኳን ደህና መጡ። ደስታ ተቀብያለሁ። አመሰግናለሁ። እንግዲህ ቀደም ሲልም የነበረው ወጣት ታሪክ ሲያሳየን እንደነበረው ብዙ ጊዜ ለሱስ ተጋላጭነትን ስናነሳ ወጣቶችን ነው የምናነሳው። ያቻ ግፊቱ አለ፣ ሌሎች ተጨማሪ ምክንያቶችም አሉና በዚህ ሁኔታ ውስጥ ስንመለከተው እነዚህ ጫናዎች ለምንድን ነው ወጣቶችን ገፍተው እዚህ ቦታ የሚያደርሷቸው ወይም ለሱስ ተጋላጭ የሚያደርጋቸው ማለት ይቻላል? አመሰግናለሁ። ይሄ መሰረታዊ ጥያቄ ነው። በበርካታ ጥናቶች እንደታየው አብዛኛው ሱስ የሚጀመረው በወጣትነት ነው። ከ20 ዓመት በታች ባሉ ወጣቶች ዘንድ ነው። ከ50% በላይ የሚሆኑ በሱስ ውስጥ የሚገቡ ሰዎች ከ20 ዓመት በታች ባለው እድሜ ነው የሚጀምሩት። ይሄም የሚሆንበት ምክንያት ከአንጎል እድገት ጋር የተያያዘ ነው። ምን ማለት ነው? የአንጎል እድገት እስከ 20ዎቹ መጨረሻ ድረስ የሚቀጥል ነው። በዋናነት እንግዲህ የአንጎል የእድገት ሂደት ከኋላ ይጀምርና ወደፊት ብስለቱ በዛ ቅደም ተከተለ የሚካሄድ ነው። ከግንባራችን ጀርባ የሚገኘው የአንጎላችን ክፍል በዋናነት የማመዛዘን ችሎታን፣ ውሳኔን የማጤን ችሎታን የሚሰጠን ህይወታችንን አቅደን አስበን እንድንመራ የሚረዳን የአንጎላችን ክፍል ስለሆነ ይህ የአንጎላችን ክፍል የመብሰል ሂደቱ ጊዜን የሚወስድ ነው። ቅድም እንዳልኩት 20ዎቹን የሚሻገር ስለሆነ ከ20 ዓመት በታች የሆኑ ወጣቶች የመቸኮል ውሳኔያቸውን ያለማጤን በቀላሉ ለተጽዕኖ የመጋለጥ እድላቸው ከፍተኛ ስለሆነ ለችግር የመጋለጥ እድላቸው የሚጨምረው በዛ ምክንያት ነው። እንግዲህ ይሄ ከእድገት ጋር የሚያያዝ ነው። ለምሳሌ በቅርቡ አልኮልና ትንባሆ ህግ በወጣበት ጊዜ አንዱ ያየነው ነገርና ብዙ የተከራከርንበት የእድሜ ገደብ ነው። ብዙ ሀገራት ለምሳሌ የአልኮል ይዘት ያላቸውን መጠጦች ከ18 ዓመት በታች እንዳይጠጡ ይከለክላሉ። የእኛም ሀገር እስከ ቅርብ ጊዜ ድረስ የእድሜው ገደብ 18 ነበር። ነገር ግን አዲሱ ህግ በሚወጣበት ጊዜ በፓርላማም በነበረው ክርክር እኔም ተገኝቼ ሙያዊ ማብራሪያ ሰጥቻለሁ። 21 ዓመት እንዲሆን አስደርገናል። ስለዚህ የአልኮል ይዘት ያላቸውን መጠጦች የመጠቀሚያው ዝቅተኛው እድሜ ወደ 21 ከፍ እንዲል የተደረገበት ምክንያት አንጎል ላይ የሚያስከትለው ጉዳት ከፍተኛ ስለሆነ በዚህ ምክንያት ነው ወጣቶች ተጋላጭ የሚሆኑት። ስለዚህ ተፈጥሯዊ መሰረትም አለው። በእርግጥ ውጫዊ ምክንያቶችም እንደዛው ይበዛሉ። ለምሳሌ ወጣቶች ለአቻ ግፊት የተጋለጡ ናቸው። በአብዛኛው በቡድን የመንቀሳቀስ ባህሪ ስላላቸው በዛ ቡድን ውስጥ ተጽዕኖ ፈጣሪ ወጣቶች ይኖራሉ፣ ተከታዮች ይኖራሉ። ስለዚህ በተለይ ተጽዕኖ ፈጣሪ የሆኑ ወጣቶች
ያልተገባ ባህሪ ውስጥ በሚገቡበት ጊዜ ተከታዮቻቸውን በቀላሉ ተጽዕኖ ሊያሳድሩባቸውና ወደዛ ለመመደን ይገቡ ሊያረጋጓቸው ይችላሉ። መልካም እንግዲህ ፕሮፌሰር ቀደም ሲልም ሲገልጹ እንደነበሩት ከፍተኛ የሆነ የማህበረሰብ ክፍላችን ወጣት ነው። ወጣቱ ደግሞ በሱስ ተጋላጭ ነው ብለናልና ይሄንን ወጣት ከሱስ ለመታደግ ምን ማድረግ አለብን? ቀደም ብለውም ከህግ አንጻር ያለውን ነገር ያወሩ ነበርና ከህግ አንጻር መሻሻል ያለባቸው ወይስ እንዲህ መሆን አለበት የሚሉት ተጨማሪ ሐሳብ ካለዎት? አዎ እንግዲህ ከዚህ ከወጣቱን ከመጠበቅ አንጻር ሁለት ተግባራት መከናወን ይኖርባቸዋል። አንደኛው ፍላጎትን መቀነስ ላይ ያተኮረ ነው። ያ ማለት ምንድነው? ወጣቶች ወደዚህ እንዳይሳቡ ጊዜያቸውን የሚይዙ ነገሮች መኖር አለባቸው። ለምሳሌ በሀገራችን የተደረጉ ጥናቶች እንዳሳዩት ትምህርት ውስጥ ያሉ ወጣቶችና ከትምህርት ውጭ ያሉ ወጣቶች ሲነጻጸሩ በሱስ ውስጥ የመግባት እድላቸው ከሁለት እጥፍ በላይ የጨመረ ሆኖ ተገኝቷል። ስለዚህ ወጣቶች ጊዜያቸውን በትምህርት እና ስልጠና እንዲያሳልፉ መደረጉ አንዱ የመከላከሉ ፍላጎትን የመቀነሻው ዘዴ ነው። ሁለተኛው ከትምህርት ውጭ ያሉ ሰዓታትን ደግሞ በጤናማ የመዝናኛ እንቅስቃሴዎች፣ የህይወት ክህሎትን በሚያዳብሩ ተግባራት እንዲሰማሩ ማድረግ ወጣቶቹን በአጠቃላይ ጊዜያቸውን በተሟላ ሁኔታ በእንቅስቃሴ እና በጤናማ ተግባራት እንዲጠመዱ ማድረግ ያስፈልጋል። ምክንያቱም ወጣቶች እንቅስቃሴ ውስጥ ናቸው ሁሌ። ያው ትርፍ ጊዜ ሲኖራቸው የሆነ ተግባር ላይ መሰማራት ይፈልጋሉ። ስለዚህ ያንን ተረድቶ ወጣቶች ውጤታማ ተግባራት ላይ እንዲሰማሩ ማድረግ ያስፈልጋል። ፍላጎትን ከመቀነስ አንጻር ይሄ ነው። ችግር ውስጥ የገቡ ወጣቶች ደግሞ ከዛ እንዲወጡ የተደራጀ የምክርና የሕክምና የተሃድሶ አገልግሎቶችን ማደራጀት ያስፈልጋል። ምክንያቱም በርካታ ወጣቶች በዚህ ችግር ውስጥ እንዳሉ እናውቃለን። በወጣትነት እድሜ ክልል ያሉትን ማከም ደግሞ በተነጻጻሪ የተሻለ ውጤት የሚገኝበት ነው። ምክንያቱም ችግሩ ገና ስር ያልሰደደና ጉዳትም ያላደረሰ በመሆኑ በተለይ ከአካላዊ ጤና አንጻር አእምሮዊ ጤና አንጻር ሱስ እንግዲህ ጉዳት የሚያደርሰው በተራዘመ ሂደት ነው በባህሪው። ስለዚህ በወጣትነት እድሜ ክልል ያሉ የተጋላጭነት የጊዜ መጠን በተነጻጻሪ አነስተኛ ስለሚሆን ከዛ የመውጣት እድላቸው ከፍተኛ ነው። ስር ከሰደደና እድሜያቸው ከገፋ በኋላ ከዛ ለመውጣት ሊቸገሩ ይችላሉ። ስለዚህ የሕክምናና የተሃድሶ አገልግሎቶችንም ጎን ለጎን ማደራጀት ያስፈልጋል። እዚህ ላይ ማስታወስ የሚገባው ከ80-90% በላይ የሚሆኑ ወጣቶች ከሱስ ነፃ የሆኑ መሆናቸውን ማስታወስ ያስፈልጋል። ብዙ ጊዜ ሲነገር የምሰማው ወጣቱ በሱስ ተጠምዷል፣ ተበላሽቷል የሚባሉ ነገሮች አሉና ይሄ ለወጣቶች ክብር መስጠትም ያስፈልጋል። በጣም በርካታ የሆኑ ወጣቶች ከሱስ ነፃ የሆኑ አላማቸውን ላይ ትኩረት የሚያደርጉና የወደፊት ህይወታቸውን የተቃና ለማድረግ የሚተጉ መሆናቸውን ማስታወስ ያስፈልጋል። ግን በዛ ችግርም ውስጥ ያሉት ቀላል የማይባል ቁጥር ያላቸው ስለሆኑ ለነሱ እገዛ ማዘጋጀት ያስፈልጋል። በተለያዩ ጊዜያት ህጎች ይወጣሉ። እነዚህ ህጎች ግን ተከባሪነታቸው ላይ በጣም ትኩረት መደረግ አለበት ብዬ አስባለሁ። ህጉ የወጣው ህግ ለምሳሌ አንዳንድ ተቋማት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ብንወስድ ትንባሆ የማይጨስበት ተቋም ነው ተብሎ ተለጥፏል። ይሄ በትክክል እየተከበረ ስለመሆኑ በአካል ስላለው ስለማይ እየታዘብኩት ያለ ነው። ሌሎች ተቋማትም ላይ እንደዚህ አይነት ክልከላዎች ይለጠፋሉ። ግን እነዚህ ክልከላዎች ተግባራዊ ሲደረጉ አይታይምና የህጉ ተግባሪነትም ላይ ምን መደረግ አለበት የሚለውን ብናነሳ። ህግ እንግዲህ ያው የሚዘጋጀው ለመተግበር ነው። በመሰረታዊነት ዜጎች እንዲገዙበት ነው። ለምሳሌ የአልኮል ይዘት ያላቸው እንግዲህ አልኮል ላይ የማተኩረው በሀገራችን ቁጥር አንድ ሰዎች በሱስ የሚቸገሩበት ጉዳይ አልኮል ይዘት ያላቸው መጠጦች በፋብሪካም የሚመረቱ ሊሆኑ ይችላሉ፣ በቤት ውስጥ በአነስተኛ ኢንዱስትሪ የሚመረቱም ሊሆኑ ይችላሉ። የአልኮል ህጉ ከ21 ዓመት በታች ለሆኑ ሰዎች መሸጥ የተከለከለ ነው ይላል። ያ ማለት መጠጥ ነጋዴዎች፣ ባለ ቡና ቤቶች፣ ባለ ግሮሰሪዎች የመሳሰሉት አረቄ ቤቶችን ጨምሮ ለወጣቶች መጠጥ መሸጥ በህግ ያስጠይቃል ማለት ነው። ነገር ግን ያንን ወደ ዝርዝር የወንጀል ህግ ተቀይሮ
ያንን የተላለፉ ሰዎች ቅጣት የሚያገኙበት ስርዓት መኖሩን እርግጠኛ አይደለሁም። ስለዚህ እሱ ነው ወሳኙ። ለምሳሌ ሌሎች ሀገሮች እኔ በአደጉ ሀገሮች በተለያየ አጋጣሚ በትምህርትም ያሳለፍኩባቸው ሁኔታዎች አሉ። እዛ የሚደረገው አንድ ሰው መጠጥ ቤት ሲገባ ወይ ደግሞ ከግሮሰሪ መጠጥ ሊገዛ ሲገባ እድሜው መታወቂያ ጭምር ተጠይቆ እድሜውን እየተለየ ነው የሚገባው እንጂ ዝም ብሎ አይገባም። እድሜው የማይፈቅድለት ሰው ይከለከላል ማለት ነው። ስለዚህ ህጉ ጥብቅ ነው። ያንን ተላልፎ ደግሞ ሸጦ የተገኘ ሰው ቅጣት ይጣልበታል። እነዚህ በግልጽ ስራ ላይ እየዋሉ ያሉ ናቸው ባደጉ ሀገሮች። እኛ ሀገርም አሁን ህጉን ከማውጣት ባለፈ የትንባሆ ህግ አለን። በጣም ጥብቅ፣ ከአፍሪካ ጥብቅ የሚባል ህግ ነው። የአልኮልም ህግ ከአፍሪካ ጥብቅ የሚባል ነው። ግን ካልፈጸም ነው ያው የወረቀት ላይ ነብር ሆኖ ነው የሚቀረው። ስለዚህ አሁን እያነሳን እንዳለ ነው እንግዲህ ሱስ ውስጥ ሁሉም ወጣት ባይኖርም ሱስ ውስጥ ያሉ ወጣቶች አሉ። የማገገሚያ ማዕከላት ትልቅ ፋይዳ እንዳላቸው ይነሳል። ባደጉት ሀገራትም ይህንን እንመለከታለን እና ምን አይነት ፋይዳ አላቸው? በተለይ ደግሞ እርስዎም ከማስተማር ባለፈ ማዕከል እንደከፈቱም ሰምተናል እና ይህንን ባጭሩ ቢነግሩ። እንግዲህ ቅድም እንዳልኩት መከላከል ዋነኛው ነው። ስለዚህ የትኩረት ማዕከላችን መሆን ያለበት በሱስ ውስጥ ያልገቡ ወጣቶች እንዳይገቡ መከላከል ነው። ነገር ግን በርካታ ሰዎች ደግሞ በተለያየ ደረጃ የተጠቁ ናቸው። አንዳንዶቹ ስር በሰደደ ሱስ የተጠቁ አሉ። እዛ ደረጃ በደረሰ ጊዜ በሽታ ነው የምንለው። ስለዚህ ለምሳሌ የአልኮል ሱስ በሽታ ያለባቸው ሰዎች አሉ፣ ወይም የትንባሆ ሱስ በሽታ ወይም የሄሮይን ሱስ በሽታ ያለባቸው አሉ። እነዚህ በበሽታ ደረጃ የሚፈረጁት ሕክምና ያስፈልጋቸዋል እንደ ማንኛውም የጤና ችግር ማለት ነው። ስለዚህ ለዚህ ደግሞ እንግዲህ አገልግሎቶች በግለሰብ ሊደራጁ ይችላሉ፣ በግል ጤና ተቋማት፣ በመንግስትም ሊደራጁ ይችላሉ። እኔ በዚህ ሕክምና ዘርፍ ከፍተኛ ትምህርት በሰብ ስፔሻልቲ ደረጃ በካናዳ ቶሮንቶ ዩኒቨርሲቲ ነው ተምሬ የመጣሁት ከአንድ 8-9 ዓመታት በፊት እና ይሄንን አገልግሎት ለማደራጀት በመንግስት ተቋምም ጥረት አድርጌያለሁ። በተወሰነ ደረጃ ያው በዘውዲቱ መታሰቢያ ሆስፒታል በአነስተኛ ደረጃ የሱስ ህክምና ማዕከል አቋቁሜያለሁ። በዛም በርካታ ሰዎች ለመርዳት ችለናል። እንግዲህ በከፍተኛ ደረጃ ስፔሻሊስት ሐኪሞች፣ የህግ ባለሙያዎች፣ በንግድ ስራ ላይ የተሰማሩ ሰዎች፣ በመምህርነት ስራ ላይ የተሰማሩ ሰዎች፣ በልዩ ልዩ የመንግስትና የግል ስራ የተሰማሩ ሰዎች እንዲሁም አርሶ አደሮችን ጨምሮ በዛ ተቋም አክመን ብዙ ተሃድሶ እንዲያገኙ አድርገናል። ከዛ በተረፈ እንግዲህ በግልም ደግሞ ለማደራጀት ጥረት እያደረግኩ ነው። በቅርቡ ስራ የሚጀምር እና አገልግሎት የሚሰጥ ተቋም በመክፈት ሂደት ላይ ነኝ። መልካም። እንግዲህ በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ የሳይካትሪ ዲፓርትመንት ኃላፊ ፕሮፌሰር ሰለሞን ተፈራ በማለዳ እዚህ ስቱዲዮ ድረስ ተገኝተው ለሰጡን ሰፋ ያለ ማብራሪያ እጅግ በጣም እናመሰግናለን። ጥሩ ቀን ይሁንልዎት። እኔም በጣም አመሰግናለሁ። መልካም ቀን ይሁንላቸው። አዋሽ ለልጆች ለታዳጊዎችና ለወጣቶች ብልህ ወላጆች ቁጠባን ከቀለም ትምህርት እኩል ልጆቻቸውን ያስጀምራሉ። ከልባም ወላጆች የተገኙ ልጆች የቁጠባን ባህል በዕለት ከዕለት ሕይወታቸው ይተገብሩታል። ሩቅ አሳቢ ቤተሰቦች ለልጆቻቸው አርያ በመሆን ቁጠባን ያለማምዷቸዋል። ከልጅነት እስከ ወጣትነት በወላጆች የታነጸች ወጣት ቁጠባ የሕይወት መርሃዋ ነው። ህጻናትና የተማሪዎች ቁጠባ ለሚጀምሩ ወላጆች የተለየ ጥቅማ ጥቅም አዘጋጅቶ ይጠብቆታል። አዋሽ ባንክ
ለቴሌቪዥን ባለቤቶችና ባለይዞታዎች በሙሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዋጅ ቁጥር 15 ህዝባር 1967 እና በደንብ ቁጥር 20 ህዝባር 1967 እንዲሁም በኮርፖሬሽኑ መቋቋሚያ አዋጅ 858 ህዝባር 2006 መሰረት በአገሪቱ ውስጥ የሚገኙ ቴሌቪዥኖችን የመመዝገብ ፍቃድ የመስጠትና የማደስ አገልግሎት በመስጠት ለዚሁም በየአመቱ የላይሰንስ ፊ ግብር እንደሚያስከፍል ስልጣንና ኃላፊነት ተሰጥቶታል። በተጠቀሰው አዋጅና ደንብ መሰረት ፍቃድ የሌለው ቴሌቪዥን ይዞ መገኘት በፍትሐብሔር በተጨማሪም በወንጀል እንደሚያስጠይቅ ተገንዝባችሁ በክልል የምትገኙ የቴሌቪዥን ባለቤቶችና ባለይዞታዎች በአቅራቢያችሁ በሚገኝ የቴሌቪዥን ቅርንጫፍ ማሰራጫ ጣቢያ እየቀረባችሁ ለቴሌቪዥኖቻችሁ ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ። በአዳማ ከተማና አካባቢ የምትገኙ የቴሌቪዥን ባለቤቶች ቴሌፊት ለፊት በሚገኘው የቴሌቪዥን ቅርንጫፍ ማሰራጫ ጣቢያና ኢሬቻ ቀበሌ ወይም የቀድሞ ቀበሌ 09 ግቢ፣ በአዲስ አበባና አካባቢ ለምትገኙ የቴሌቪዥን ባለቤቶች አራዳ ፒያሳ ከሀገር ፍቅር ቲያትር ቤት ወረድ ብሎ በሚገኘው ዋጋ መቀበያ ቢሮ፣ ጉለሌ ክፍለ ከተማ ሰሜን ማዘጋጃ ታክሲ ማዞሪያ የቀድሞ ወረዳ 9 ግቢ፣ ልደታ ክፍለ ከተማ ወረዳ 4 አስተዳደር ግቢ፣ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 8 ቀጠና 3 ፖሊስ ኮሚኒቲ ግቢና ወረዳ 5 አስተዳደር ግቢ፣ በኮልፌ ቀራኒዮ ክፍለ ከተማ ህንፃ አንደኛ ፎቅ መገናኛ አደባባይ በሚገኘው ቦሌ ክፍለ ከተማ አዲሱ ህንፃ፣ ቦሌ ክፍለ ከተማ ወረዳ 7 አስተዳደር ግቢ፣ አቃቂ ቃሊቲ ጉምሩክ ግቢ፣ ከአቡነ ጴጥሮስ ሐውልት ወረድ ብሎ አታክልት ተራ ፊት ለፊት በሚገኘው የኮርፖሬሽኑ ዋጋ መቀበያ ቢሮ እየቀረባችሁ የቴሌቪዥን ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ እያሳሰብን ግዴታቸውን በማይወጡ ኮርፖሬሽኑ አግባብነት ባለው ህግ ለመጠየቅ የሚገደድ መሆኑን እናስታውቃለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን። ተንቀሳቃሽ ስልኮ ኮፔ ኢብርን የሚጠቀሙ ከሆነ በጊዜና በቦታ ሳይወሰኑ የባንክ ቅርንጫፍ መሄድ ሳይጠበቅቦ የጉዞ ትኬቶን በቀላሉ ይቆርጡ። ጊዜውን ይቆጥቡ፣ ምቾቶን ይጠብቁ። ለተጨማሪ መረጃ አቅራቢያው የሚገኘውን የኦሮሚያ ህብረት ሥራ ባንክ ቅርንጫፍ ያናግሩ ወይም 6836 ላይ ይደውሉ። የኦሮሚያ ህብረት ሥራ ባንክ ለላቀለው ተቆመ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቲቪ መዝናኛ ቻናል የሚተላለፉ አጫጭርና ተከታታይ የቴሌቪዥን ድራማዎችን አወዳድሮ ከተባባሪ አዘጋጆች ጋር መስራት ይፈልጋል። በመሆኑም በውድድሩ መሳተፍ የምትፈልጉ የድራማ አዘጋጆች የመወዳደሪያ ሰነዱን ከኮርፖሬሽኑ ዋና መስሪያ ቤት ቢሮ ቁጥር 1111 በመውሰድ ፕሮፖዛላችሁን እስከ ግንቦት 30 ቀን 2014 ዓ.ም ድረስ ማስገባት የምትችሉ መሆኑን እንገልጻለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን። ተመልሰናል የተከበራችሁ ተመልካቾቻችን፣ ከጤና ይስጥልኝ ኢትዮጵያ ጋር ናችሁ። አሁን በጤና ይስጥልኝ ኢትዮጵያ ከምንመለከታቸው ጉዳዮች መካከል የቢዝነስ ጉዳይ ይገኝበታል። ይህንን ደግሞ ልታደርሰን ባልደረባችን ማርታ ግርማ ስቱዲዮ ደርሳለች። ጤና ይስጥልኝ፣ እንደምን አድራችሁ? እንዴት አደርሽ? ቆይታችሁ እንዴት ነበር? ጥሩ ነበር። እኛ መልካም። እንግዲህ በጤና ይስጥልኝ የቢዝነስ መረጃዎቻችን የተለያዩ ሀሳቦችን ይዘን መተናል። በቅድሚያም እንግዲህ ከሀገር ውስጥ በአመት ከ10,000 ቶን በላይ የፕላስቲክ የቆሻሻ መልሶ ጥቅም ላይ ማዋል የሚያስችል ኩባንያ በአዳማ ኢንዱስትሪ ፓርክ ለመስራት ከኢንዱስትሪ ፓርኮች ልማት ኮርፖሬሽን ጋር የመግባቢያ ሰነድ ተፈራርሟል። እንግዲህ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ሳንዱካን ደበበ፣ የኩቢክ የኢትዮጵያ ፕላስቲክ አምራች የግል ኩባንያ ስራ አስፈጻሚ አቶ ፍጹም አስፋው ስምምነቱን ተፈራርመዋል። የዚህ የስምምነት መፈራረም እንግዲህ ትልቅ አስተዋጽኦ በኢንቨስትመንቱ በአካባቢ ብክለትንም ነጻ ለማድረግ ይኖረዋል ተብሎ ይጠበቃል። ኢንቨስትመንቱ እንግዲህ ሴቶችን በብዛት ያማከለ ነው። እንዲሁም ደግሞ ኢንቨስትመንቱ በአመት ከ125,000 ሜትሪክ ቶን የካርበን ልቀትን መቀነስ የሚያስችል ሲሆን ከዚህም በተጨማሪ ደግሞ በኢትዮጵያ ውስጥ ላለው የግንባታና የሪል ስቴት ገበያም በተመጣጣኝ ዋጋ ማድረግ እንዲችሉ የሚያስችል ነው ተብሏል። ከዚህም በላይ ደግሞ ቀጥተኛና ቀጥተኛ ለሆኑ ከ10,000 በላይ የስራ እድልን መፍጠር የሚችል ነው ተብሎ ይጠበቃል ማለት ነው። በተከታይነት ደግሞ ወደ ቤንሻንጉል ጉምዝ ይወስደናል መረጃችን።
መግንባታ አቃዎች የዋጋ ንረትና በተለያዩ ምክንያቶች የተጓተቱ የልማት ፕሮጀክቶችን በቀጣይ የ2015 በጀት ዓመት ለማጠናቀቅ እንደሚሰራ የክልሉ ገንዘብና ኢኮኖሚ ልማት ቢሮ አስታውቋል። ቢሮ የመንግስት መስሪያ ቤቶችን የበጀት እቅድ በመመርመር በቀረቡ ፕሮጀክቶች አስፈላጊነትና ጠቃሚነት ላይ ውይይት አድርጓል። እስካሁን በቀረቡ የበጀት ፍላጎቶች ላይ ከሴክተር መስሪያ ቤቶች ጋር በጥልቀት በመወያየት የክልሉ የ2015 በጀት መሰረታዊ በሆኑ የልማት ስራዎችም ላይ እንዲውል እየተሰራ መሆኑም ተገልጿል። እንግዲህ የክልሉ የቀጣይ ዓመት መደበኛ በጀት ከአስገዳጅ ወጪዎች በተጨማሪ በጸጥታ ችግሮች ሳቢያ የወደሙ የህዝብ መሰረተ ልማቶችን መልሶ ለማቋቋም እንዲውልም ከባለበጀት መስሪያ ቤቶች ጋር ምክክር መደረጉን የዘገበው ሪፖርተራችን ጀማል አህመድ ነው። ከሀገራችን ወጣ ብለን ደግሞ ካገኘናቸው መረጃዎች ዋና ዋና የአፍሪካ የነዳጅ ዘይት አምራች እና ላኪ ሀገራት በዘርፉ ያለውን ኢንቨስትመንት ለማሳደግ በጋራ እንደሚሰሩ አስታውቀዋል። በአንጎላዋ ርዕሰ መዲና ሉዋንዳ ተገናኝተው የተመከሩት የሀገሪቱ ከበካይ ጋዝ ወደ ካርበን ነጻ የኃይል አማራጭ የሚደረገውን ሽግግር በተመለከተም ተወያይተዋል ተብሏል። በተለይም ከጊዜ ወደ ጊዜ እየቀነሰ የሚገኘው የአፍሪካ የነዳጅ ምርት መጠን ማሻሻል በሚቻልባቸው ሁኔታዎች ላይ ሰፋ ያለ ውይይት ተደርጓል። ለምርቱ መቀነስ በቁጥጥር አንድ ምክንያትነት የተጠቀሰው በዘርፉ የሚደረጉ የኢንቨስትመንት ውስንነት ሲሆን ሀገሪቱ ይህንን ችግር ለመቅረፍ በጋራ እንደሚሰሩ አስታውቀዋል። በሩሲያ የነዳጅ ምርት ላይ የተጣለው ማዕቀብ ያስከተለውን ዓለም አቀፍ የነዳጅ ዘይት እጥረት ለማካካስ የሚያስችል አቅም መፍጠር እንደሚገባም ከስምምነት ላይ ተደርሷል ተብሏል። ዘገባው የአፍሪካን ኒውስ ነው። በስተመጨረሻ የያዝነው የውጭ መረጃችን በአሜሪካ እንግዲህ ለጨቅላ ህጻናት የሚሰጥ የፎርሙላ ወተት እጥረት መከሰቱ ወላጆችን ለጭንቀት መዳረጉ ተነግሯል። ሁኔታው የፈጠረውን ስጋት ለመቀነስ ፕሬዚዳንት ጆ ባይደን የወተት ምርቱ ከውጭ ሀገራት ተገዝቶ ወደ ሀገር ውስጥ እንዲገባ ፍቃድ ሰጥተዋል ተብሏል። በመረጃው እንግዲህ ለእነዚህም ምርቱን በከፍተኛ ብዛት የማምጣት አቅም ላላቸውና ለደህንነቱና ለዋስትና የሚሰጡት ኩባንያዎች ቅድሚያ ይሰጣል ተብሏል። ከሰሞኑ በአሜሪካ ከፍተኛ የፎርሙላ ወተት አምራች የሆነው አቦት የተሰኘው ኩባንያ መታገዱ ለእጥረቱ ዋነኛ ምክንያት ነው ተብሏል። የሀገሪቱን 40% የጨቅላ ህጻናት ፎርሙላ ወተት የሚያመርተው ኩባንያ እንዲዘጋ የተደረገው ምርቱ ለሁለት ህጻናት ሞት ምክንያት ሆኗል በሚል ነው። ያም ሆኖ ኩባንያው በሁለት ሳምንታት ውስጥ ለጥራቱና ለደህንነቱ ዋስትና በመስጠት ወደ ምርት እንዲመለስ ከመንግስት ጋር ከስምምነት ተደርሷል። ከዚህም በተጨማሪ እንግዲህ በሀገሪቱ የሚገኙ ሌሎች የፎርሙላ ወተት አምራቾች እና ምርታቸውን እስከ 30% ማሳደጋቸው ተገልጿል። የሀገሪቱ ንግድ ቢሮ በበኩሉ ወላጆች ምርቱን በኦንላይን እንሸጣለን በማለት በሚያጭበረብሩ አካላት እንዳይታለሉ አስጠንቅቋል። የጤና ይስጥልኝ የቢዝነስ መረጃዎቻችን እነዚህ ነበሩ። መልካም ጊዜ። እንግዲህ መረጃዎች እነዚህ ነበሩ። እናመሰግናለን የቢዝነስ ክፍል ባልደረባችን ማርታ ግርማ፣ የተለያዩ የቢዝነስ ዘገባዎችን በማለዳ ስላደረሽን በድጋሚ እናመሰግናለን። መልካም ቀን ይሁንልን። ክቡራን ተመልካቾቻችን፣ አሁን ደግሞ ከውጭ ወዳገኘናቸው መረጃ ስናልፍ በዓለም አቀፍ ደረጃ እንግዲህ በየዓመቱ 9 ሚሊዮን ለሚደርሱ ሰዎች ሞት መንስኤው የውሃና የአየር ብክለት መሆኑን ጥናቶች ያመላክታሉ። እንግዲህ ምስክር እንደምታውቀው የተለያዩ ፋብሪካዎች የሚያወጡት ተረፈ ምርት ውሃዎችንም ሲበክሉ እናያለን። እነዛ ተረፈ ምርቶች የውሃ አካላትን ብቻም ሳይሆን የአየር ብክለትንም ያስከትላሉ። እንግዲህ ዓለም ላይ በጣም ችግር የሆነው ነገር አንዱ ይሄ ነው። እንግዲህ ቁጥሮቹ እንደሚያሳዩት በጣም በርካታ ሰዎች ናቸው፣ ወደ 9 ሚሊዮን ሰዎች ናቸው እነዚህ በውሃና በብክለቱ በአየር ብክለት ምክንያት ህይወታቸውን እያጡ ያሉት። የዓለም ሀገራት እዚህ ላይ እየሰሩት ያለው ስራ በአንድ በኩል የሚበረታታ ስራ የሚሰሩ ሀገራት አሉ፣ በሌላ በኩል ደግሞ ለዚህ አስተዋጽኦ እያበረከቱ ነው የሚባሉ ሀገራት ይህንን ነው የሚባል ተጨባጭ ስራ መስራት አለመቻላቸው ዓለምን ዋጋ እያስከፍላት ነው እየተባለ ነው የሚገኘው። እንግዲህ አብዛኛው ለዚህ ችግር ደግሞ ተጋላጭ የሚሆኑት የሚያድጉት ወይም ደግሞ ታዳጊ ሀገራት በመሆናቸው እየተነገረ ነው የሚገኘው። በዚህ ጉዳይ ላይ ባልደረባችን ፍሬህይወት ረታ ተጨማሪ አላት፣ እሱን እንከታተል። በፈረንጆቹ በ2015 በወጣው ጥናት መሰረት በዓለም አቀፍ ደረጃ በውሃና በአየር ብክለት ምክንያት በየዓመቱ 4.2 ሚሊዮን ሰዎች ለሞት ተዳርገዋል። በቅርቡ ዘ ላንሴት ፕላኔት ሄልዝ በተሰኘው ጆርናል ላይ የወጣው አዲስ ጥናት ደግሞ የሞት መጠኑን 9 ሚሊዮን መድረሱን አመላክቷል። እንደ ጥናቱ ግኝት ከመኪናና ከኢንዱስትሪዎች በሚወጣው ብካይ ከፈረንጆቹ 2000 ጀምሮ የሞቱ ሰዎች ቁጥር በ55% ከፍ ብሏል።
ይህም ሲሰላ ከስድስት የሰው ልጅ ህልፈት ህይወት አንደኛው የዚህ ብክለት ውጤት ነው። ጥናቱ ከዓለም አቀፍ የበሽታ መዛግብት የመረጃ ቋትና በሲያትል በሚገኘው የጤና መለኪያዎችና ግምገማ ተቋም በተገኘ ስሌት ላይ ተመሰረተ ነው። በግሎባል አላያንስ የጤናና ብክለት ዋና ዳይሬክተር ራቼል ኩፖክ በዚህ ችግር እየተጠቁ የሚገኙ ዝቅተኛ ገቢ ያላቸው ሀገራት መሆናቸውን ተናግረዋል። በግልጽ ማየት እንደምንችለው ክፉኛ የተጎዱና ተጋላጭ የሆኑ ዜጎች የሚገኙት ዝቅተኛና መካከለኛ ገቢ ባላቸው ሀገራት ውስጥ ነው። ከፍተኛ የገቢ መጠን ያላቸው እንደ አሜሪካና አውሮፓ ያሉ ሀገራትን ከተመለከትን የጉዳት መጠናቸው ዝቅተኛና መካከለኛ ገቢ ካላቸው ሀገራት በተቃራኒ ነው። በኢንዱስትሪ የበለጸገችው አሜሪካ በከፍተኛ ደረጃ በብክለት ምክንያት ሞት ከተመዘገበባቸው 10 ሀገራት በ2019 142,880 ዜጎቿ ከሞቱባት ባንግላዴሽ ቀጥላ በ7ኛ ደረጃ ላይ ትገኛለች። ኢትዮጵያም በ8ኛ ደረጃ ላይ መገኘቷን ጥናቱ አመላክቷል። በዓለም ከፍተኛ የህዝብ ቁጥር ያላቸው ህንድና ቻይና በከባቢ አየር ብክለት በቀዳሚነት ሲገኙ በየአመቱ ህንድ 2.4 ሚሊዮን ቻይና ደግሞ 2.2 ሚሊዮን ዜጎቻቸውን በብክለት ያጣሉ። ከአየርና ውሃ ብክለት ጋር በተገናኘ ከአፍሪካ ቻድና ኒጀር ከፍተኛውን የሞት መጠን የሚያስተናግዱ ሲሆን ከፈረንጆቹ 2000 በኋላ ግን የሞት መጠኑ 66% ማደጉን ጥናቱ ያመላክታል። የጉዳት መጠኑ ኮቪድ-19ም ሆነ ኤችአይቪ ኤድስ እያደረሰው ካለው ጉዳት ከፍተኛ ነው የተባለ ሲሆን በዋጋ ሲተመን ደግሞ 4.6 ትሪሊየን ዶላር መሆኑን የዘገበው የደቡብ ኮሪያው የዜና ምንጭ ነው። የግንቦት 12 2014 ዓ.ም ምረት የጤና ይስጥልኝ ኢትዮጵያ የስካሁኑን ይመስል ነበር። ክብራን ተመልካቾቻችን አብራችሁን ስለነበራችሁ ከልብ ነው እናመሰግናለን። ምስክር ስናፍቅና ነው የሚሮም ትኩ ከተረኛ የስቱዲዮና የስርጭት ባለሙያዎች ጋር በመሆን የጤና ይስጥልኝ ኢትዮጵያን የመረጃ ሰዓት ወደ እናንተ ስናደርስ አብረናችሁ ቆይታ አድርገናል። ከቀሪ የኢትዮጵያ ቴሌቪዥን ፕሮግራሞች ጋር ጥሩ ጊዜ እንዲሆንላችሁ እንመኛለን። መልካም ቀን። ቆንጆ ቆይታ እንዳደረግን ተስፋ አደርጋለሁ። ተመልካቾቻችንም ጠቃሚ መረጃዎችን አግኝተናል ተስፋ አደርጋለሁ። እንዴት ነህ አሚር? አሚር እንዴት ነው? እንዴት ነበር? ቆይታችን ጥሩ ነበር። ጥሩ ነበር። ቆንጆ ነበር። ቆንጆ ነበር አይደል? መውጣት እንችላለን። ጤናዎ በቤቶ የግንቦት ወር ፕሮግራሞቹ ካንሰር ላይ ያተኩራሉ። በዚህ ሳምንት በሴቶች ላይ ከሚከሰቱ የካንሰር አይነቶች ውስጥ በጡት ካንሰርና በማህፀን ካንሰር ላይ በዘርፉ ካሉ የህክምና ባለሙያዎች ጋር እንመክራለን። እርሶም ባሉበት ሆነው ሐሳብ አስተያየት ጥያቄ ካለዎት ይደውሉ። ስለ ጤናዎ ይወቁ። ጤናዎ በቤቶ የኢቲቪ ዜና ቻናል ትምህርታዊ ፕሮግራሞች የልቦናው ቅር በአስተሳሰብና በአመለካከት ላይ የሚያጠነጥኑ ነፃ የሐሳብ መድረኮች የኔ ትውልድ ወጣቶች የትውልዳቸውን ታሪክ የሚጽፉበት ፕሮግራም ኢትዮ ቢዝነስ የግብይት ሁነቶችና ትንታኔዎች የሚቀርቡበት ማሳ የሀገሩ መሰረት